ጤና ይስጥልን ክቡራን ተመልካቾቻችን፣ ዛሬ ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጋር ምርጫን የተመለከቱ ሰላምና ደህንነትን የሚያነሱ ሌሎች ወቅታዊ ጉዳዮችና ሀገራዊ ጉዳዮችን የምንዳስስበት ቃለ መጠይቅ ይኖረናል። አብራችሁ እንድትሆኑ አስቀድሜ ጋብዛለሁ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለቃለ መጠይቅ ፈቃደኛ ስለሆኑ ከተጣበበ ጊዜዎት ላይ ደግሞ ጊዜ ፈቅደውልን ጥያቄዎቻችን ለመመለስ እድል ስለሰጡን በአድማጭና በተመልካቾቻችን ስም አመሰግናለሁ። ስድስተኛው ሀገራዊ ምርጫ እስካሁን ባለው ሂደት ውስጥ እንደ ሀገር መሪ እንደዚሁም ደግሞ እንደ ገዢ ፓርቲ ሊቀመንበር ሂደቱን ምን ያህል ከታተሉት ነበር? እንደ መንግስትስ ምን አይነት እገዛ አድርጋቸዋል? አሁን የደረሰበት ደረጃ ላይ እስኪደርስ ድረስ የምርጫው ሂደት ኢትዮጵያ ውስጥ የሚደረገው ምርጫ የይስሙላ መሆኑ ቀርቶ ህዝቦች፣ ዜጎች የሚያምኑበት የከንቱ ሙከራ ሳይሆን ትክክለኛ የሚፈልግ የተሻለ ሀሳብ ያለው የሚፈልግ ፓርቲ የሚመጣበት ምርጫ እንዲሆን አስበን ነው ስንሰራ የነበረው። ከዚህም አንጻር ምርጫው ዴሞክራሲያዊ ይሁን፣ የተሻለ ይሁን፣ ተአማኒ ይሁን የሚለው ዋናው የታገልንበት አንደኛው አጀንዳ ነው። እሱም ማሳካትም የትግላችንን ፍሬ እንደማየት የሚቆጠር ነው። ከዚህ አንጻር በጣም በርካታ ስራዎች ስንሰራ ቆይተናል። ከምርጫ ቦርድ ስንጀምር ተቋሙ በሚመለከት አሁን ያለው ተቋም ከዚህ ቀደም ከነበረው ተቋም አንጻር ቢያንስ በመንግስት የሚደረግለት ድጋፍ ለውድድር የሚቀርብ አይደለም። በጥቂት ማሳያ ለማየት አሁን ምርጫ ቦርድ ያለበት ቢሮ ከዚህ ቀደም አንድ ካቢኔ ሚኒስትር ያለበት ቢሮ ነው። የተሻለ ቢሮ አላቸው። ከቢሮ ባሻገር አመራሩን በሚመለከት ሙሉ በሙሉ ሁሉም የቦርድ አባላት ከመንግስት ምንም አይነት ጣልቃ ገብነት ውጪ የተቃዋሚ ፓርቲ አመራሮችም የሚመለከታቸው ባለድርሻ አካላትም በውይይት ያመጧቸው አባላት ናቸው። አንድም ሰው ላይ መንግስት የራሱን ፍላጎት ማሳረፍ መጫን አልሞከረም። ስለዚህ ቦርዱ አመጣጡ በራሱ ከኛ የተለየ ወይም ከኛ ምርጫና ሹመት የወጣ ነው ማለት ነው። ሶስተኛው በጀት ነው። ዘንድሮ ምርጫ ቦርድ የተሰጠው በጀት ባለፉት 5 ምርጫዎች ከነበሩት በጀት በብዙ እጥፍ ይበልጣል። በበጀት በአመራር በቢሮ ብቻ ሳይሆን በህግ ደግሞ ህግ አሻሽለን ከዚህ ቀደም የነበረው ምርጫ ቦርድ እንደ ቦርድ አልፎ አልፎ የሚገናኝ ኢንስቲትዩሽን አልነበረም፣ በኢንስቲትዩሽን ደረጃ ይመራ አልነበረም። የአሁኑ ግን ሙሉ ጊዜ ሰጥተው የሚኖሩ አመራሮች ናቸው የተመደቡት። ሰራተኛ ለማሻሻል ተሞክሯል። በመንግስት በኩል እነሱ የሚፈልጓቸውን ድጋፍ ከመደገፍ ውጪ በየትኛውም ውሳኔያቸው ውስጥ ጣልቃ ገብተን አናውቅም። በስራቸው ውስጥ ጥያቄ ሲያቀርቡ ድጋፍ ከመስጠት ባሻገር የእኛን ፍላጎት ለመጫን ሙከራዎች አልነበሩም። ይህን የምርጫ ቦርድ በደንብ የሚያውቀው ጉዳይ ሆነ። በድምሩ ተቋም እንዲፈጠር የተሳካ ምርጫ እንዲካሄድ አስፈላጊ የሚባል ድጋፍ በመንግስት በኩል ተሰጥቷል። እኛ አላማችን 4 ነው። አንደኛውና የመጀመሪያው በሁሉም መመዘኛ ዴሞክራሲያዊ ምርጫ እንዲሆን ማስቻል ነው። ዜጎች የሚያምኑበት እኛም መልካም ስራ ሰራን ብለን የምንኮራበት የተሻለ ምርጫ ማካሄድ ነው። ሁለተኛው ቀድመው ይደረጉ የነበሩ ስህተቶች መቀነስ ነው። በገዢው ፓርቲ የሚደረግ ስህተት መቀነስ ነው። ሶስተኛው ደግሞ ካሸነፍን ታምነን ማገልገል፣ ከተሸነፍን ደግሞ አቅፈን እጅ ስመን አመስግነን መስጠት ነው። እነዚህን 4 ግቦች ለማሳካት ከተቋም መፍጠር ጀምሮ እስካሁን ባለው ሂደት ውስጥ በንጽጽር የተሻለ ጉዞ ተጉዘናል ለመናገር የሚያስደፍ ስራ ተሰርቷል። ስድስተኛ ሀገራዊ ምርጫ በጣም ብዙ ሂደቶችን ያለፈ ነው፣ ብዙ ፈተናዎችንም የተሻገረ ነው። መጀመሪያ በኮሮና ምክንያት እንዲራዘም ሀሳብ መጣ። ህገ መንግስታዊ ትርጉም ተሰጠው። ህገ መንግስታዊ ትርጉም ተሰጥቶት ምርጫው ይካሄድ የሚል ሀሳብ ከቀረበ በኋላ ምርጫው ይካሄድ አይካሄድም የሚሉ ቡድኖች ተፈጠሩ። አንዳንዶቹ ሽግግር መንግስትም እንዲፈጠር የሚጠይቁ አካላት ነበሩ። በዚህ ሂደት ውስጥ እንደ ሀገር መሪ እርስዎ እነዚህ ሀሳቦች ኢትዮጵያ ውስጥ ሲስተናገዱ የእርስዎ ሀሳብና አቋም ምን ነበር? ምርጫውን በሚመለከት ባለፈው ምርጫው እንዳይራዘም በአንድ አመት ምርጫው እንዳይራዘም በጣም ጠንካራ አቋም የነበረኝ በእኛ ደረጃ እንደዚህ አይነት አቋም የነበረው ፓርቲ ለመኖሩ እርግጠኛ አይደለሁም። እኛ በከፍተኛ ደረጃ ውሳኔውን ለመቀበል ተቸግረን ነበር። ምርጫ መደረግ አለበት በጊዜው የሚል የጸና አቋም ነበረን። ነገር ግን ምርጫ ቦርድ ጋር በነበረን ውይይት ምርጫውን በዚያ ጊዜ ኮሮና ገና ተሰምቶ 2 ወር በቀረው ጊዜ ውስጥ ለማካሄድ የሚያስችል ሁኔታና ብቃት የለኝም
የሚል ሐሳብ ሲቀርብ ምንም እንኳን በወቅቱን ይደረግ ፍላጎት የነበረ ቢሆንም ነገር ግን እነሱ ማስፈጸም አቅም እና ሁኔታ አልተመቻቸለንም ይያሉ ምርጫውን ይደረግ መክፋት ውጤቱን ያማራ ያደርገው። በወቅቱ ኮሮና መጀመሪያ መግባት በጀመረበት ወቅትና የመጀመሪያ ምርጫ በተራዘመበት ወቅት የብልጽግና ፓርቲ አቋም ምርጫው በተያዘለት ጊዜ እንዲካሄድ ማድረግ ነበር። የጸና አቋም ነበር በጊዜው ምርጫ ይካሄድ የሚል የጸና አቋም ነበር። በወቅቱ ሲቀርበ የነበረው ክሶችን ላንሳ። ብልጽግና ፓርቲ የምርጫው መራዘም ለበለጠ መዘጋጀት ይፈልገው ነበር። እሱ ሸት ነው። አንደኛ ምርጫ ቦርድ በራሱ የምርጫ መራዘም ጉዳይ በሚመለከት የሚፎካከሩ ፓርቲዎችን ሲያወያይ የብልጽግና አቋም ምን እንደነበረ የተቀረጸ ቪዲዮ እነሱ ጋር አለ። ከዚያም ባሻገር እኔ በመመራው መድረክ ላይ ከምርጫ ቦርድ ሰብሳቢዋ ጋር በነበረን ንግግር በግልጽ የነበረን ፍላጎትኛ ምርጫውን ይካሄድ ነው። ምርጫው እንዳይካሄድ ያለፈንበት ዋናው ምክንያት በወቅቱ ምርጫውን ለማካሄድ የሚያስችል ሁኔታ የለምና አልችልም የሚል መከራከሪያ ምርጫ ቦርድ ስላቀረበ ገበሬው መሬቱ የሚቀበለውን ተው ራሱ የሚፈልገውን ዘራ እንዳይሆን መሻት ብቻ እንዳይሆንና አጠቃላይ ውጤቱ የምንፈልገው ሳይሆን እንዳይቀር በመስጋት ምንም እንኳን መሸጋገሩን እንደ ጥሩ ነገር ባናይም ተሸንፈን አልተተናዋል ተቀብለናል ሐሳቡን ማለት ነው። ከዚያ በኋላ ባሉ በርካታ የምርጫ ቦርድ ውሳኔዎች በሁሉም እኛ እንደ መንግስት እንስማማለን ማለት አይደለም። ብዙ ማንስማማባቸውና የማይዋጡሉ ውሳኔዎች ይሰጣሉ። ነገር ግን ማይስማማችሁና የማይዋጡላችሁን ውሳኔዎች የምትቀበሉት? የምንቀበለው ተቋም ለመገንባት ካለን ፍላጎት ነው። እኛ መንግስት ነን። የሚወሰኑ ውሳኔዎች እየገባን የምንቀይር፣ የምንሰርዝ፣ የምናሻሽል ከሆነ የምናስበውን ነፃ ገለልተኛ ተቋም አንገነባም። በዚያ ምክንያት ሐሳቡን ባንስማማበትም ተቀብለን እንፈጽማለን። ውሳኔዎቻቸው ላይ ጣልቃ የምንገባ ከሆነ የተቋሙን ነፃና ገለልተኛ መሆን ስለምንጫን በዚያ ምክንያት ብዙ ውሳኔዎች ሳናምንባቸው ሳንፈልጋቸው ምንፈጽማቸው አሉ። በሙሉ በሚወሰኑ ጉዳዮች ውስጥ ብዙ ሰው የሚያስበው መንግስት እንደወሰነ ነው። መንግስት የማይዋጥለትና የሚቆረቆረው ውሳኔ ጭምር ነው የሚያስፈጽመው እንጂ አጠቃላይ የተወሰኑ ያሉ ውሳኔዎች መንግስት እንደ ትክክለኛ ውሳኔ ወይም እንደ ጠቃሚ ውሳኔ አያቸው። ነገር ግን ተቋሙ ነፃና ገለልተኛ እንዲሆን ሲባል ተቋም መገንባት ደግሞ አድካሚና አታካች እንደሆነም ስለምናቅ አንዳንዱን ጉዳይ እየተሸነፍን እየተቀበልን እናስፈጽማለን። ይሄ ትግስት ባለው መንገድ አልፎ አልፎ እየተሸነፍን አልፎ አልፎ እያለፈና እየተወን ካልሄድን የምናስበውን ተቋም ልንፈጥር አንችልም። ያ ስለሆነ ነው እንግዲህ አልፎ አልፎ ውሳኔዎች ሲወሰኑ ከምርጫ ጊዜ መራዘም ጀምሮ እየተቀበልን የመጣ ነው። የሽግግር መንግስት እንዲቋቋም ፍላጎት የነበራቸው ኃይሎች ነበሩ ለተባለው የሽግግር መንግስት እንዲቋቋም የነበረው ሐሳብ አብዛኛው ሀገር በቀል አይደለም። አዎ ቀድሞ እኛንም ያናገሩን ስለነበረ ሀገር በቀል ሐሳብ አይደለም። ነገር ግን እኛ ሁሉ ጊዜ ሰምሬ ሰማናቸውን ጉዳዮች የኛ አድርገን ሐሳብ አድርገን የማምጣት ልምድ ስላለን ነው እንጂ ብዙ ሰዎች የውጭ ሰዎች እንደዚህ አይነት ሐሳብ ያነሱ ነበር፣ በጽሁፍም ያካፈሉን ነበር። ክቡር ጠቅላይ ሚኒስትር፣ የሽግግር መንግስት ምስረታን ጉዳይ መንግስቶት ያልተቀበለው ከውጭ የመጣ በመሆኑ ነው ወይስ ሐሳቡ ለኢትዮጵያ ስለማያስፈልግ ነው? የሽግግር መንግስት በኢትዮጵያ ማለት ለምሳሌ የኢትዮጵያ ህገ መንግስት ዛሬውኑ ይቀደድ አላስፈላጊ ስለሆነ የኢትዮጵያ ህገ መንግስት በፍጹም መነካት የለበትም፣ እንዳለ እንደ ሐውልት መቀመጥ አለበት፣ እንዲነካ እንዲታረም አንፈልግም። የለም ይሄ ጉዳይ የሰዎች ሐሳብ ነው፣ በጊዜ ብዛት እየመረመርን እየፈተሽን ለሀገር በሚበጅ መንገድ እያረምን መሄድ እንችላለን የሚሉ ሶስት በተለያየ ጽንፍ ውስጥ ያሉ ኃይሎች አሉ። እነዚህ ነው በጋራ መንግስት ይሆኑ እያልን ያለ ነው። እንደዚህ አይነት ኤክስትሪም ተውት በሚኖርበት ሰዓትና ኢትዮጵያ አሁን ባለችበት ሁኔታ ውስጥ ስራ ልሰራ አትችልም። እንኳን እንደነዚህ አይነት ጽንፍ የያዙ አሳሰቦች ይቅርና እኛ በአንድ ላይ ለውጥ ለን የመጣን ኃይሎችን ብንሆን በብዙ እንፈተናለን። የውጭ ጫናው አለ፣ የጂኦፖለቲክሱ አለ። አጠቃላይ ሀገራችን ባለችበት ሁኔታ ውስጥ ትክክለኛው የሽግግር መንግስት ሂደት ምርጫ ነው። ምርጫውን ዲሞክራሲያዊ ማድረግ ነው። ከዚያ ምርጫው ላይ የተሳተፉ ኃይሎች አሸንፎ ወንበር ስለያዙ ብቻ ሳይሆን በህዝብ ያላቸውን ድምፅም ታሳቢ ያደረጉ ስራዎች ይሰራት ይችላል። ኢትዮጵያ ውስጥ 100 ምናምን ፓርቲ ነው ያለው። ይሄ ፓርቲ የቤተሰብ ይሁን የሰፈር ይሁን የዘር ይሁን የሃይማኖት ይሁን ምንም ማረጋገጫ የለውም፣ ፓርቲ ነው። ነገር ግን ለውድድር ቀርቦ
አንዳንዱ 10 ሲት 20 ሲት 50 ሲት ያሸንፋል አንዳንዱ የተሟላ ሲት እንኳን ባያሸንፍ በብዙ ሺህ የሚቆጠር ደጋፊ ኖሯል እነዚህን ታሳቢ ያደረክ ይሄ ሐሳብ ከኋላ ደጋፊ ስላለው ከነዚህ ኃይሎች ጋር እየመከር አገር ብንመራ ሚል ሐሳብ ለማያዝም የህዝብ ቀጥታ ተሳትፎን ይጠይቃል እንጂ ስብስቦች ተሰብስበው እኛ ፓርቲ ነን ስላሉ ብቻ እነሱን ሰብስበህ የሽግግር መንግስት የሚል ኢትዮጵያ ውስጥ ብናስበው ማናሳካው አልተሳካም ብዙ አግራት እንዳልተሳካው እኛ ጋር ማይሳካም በዚያ ምክንያት ነው አይጠቅመንም የሚጠቅመን በመርጫ ህዝብ የሚፈቅደው የሚፈልገውን መንግስት ቢመርጥ ይሻላል የሚል ሐሳብ በተደጋጋሚ እኛ እናራምደው ኢትዮጵያውያን በዲሞክራሲያዊና በታማኒ ምርጫ የሚመረጥ መንግስት ይፈልጋሉ በዲሞክራሲያና በፍትሃዊ ምርጫ ስልጣንን የሚያሸጋግር ወይም ደግሞ የሚሰጥ ፓርቲ ይፈልጋሉ ኢትዮጵያውያን የፈለጉትን ቢመርጡ የርሶ የሚመሩት ፓርቲ ውሳኔያቸውን ለመቀበል ምን ያህል ዝግጁ ነው የኛ ዋንኛ ፍላጎት ኢትዮጵያ አሸናፊ ማድረግ ነው ኢትዮጵያ አሸናፊ የምትሆነው በመረጠችው የተሻለ ሐሳብ የተሻለ ልምድ የተሻለ ብቃት እና ኢትዮጵያን አንድ አድርጎ ሊያሻግር ይችላል ብለው የኢትዮጵያ ህዝብ ያመነበት ፓርቲ መመረጡና መምራቱ የትግላችን ውጤትና ፍሬ ነው ያ ማለት የግድ ብልጽግና ማለት አይደለም ብልጽግናም ካሸነፈ በታማኝነት ማገልገል አለበት ብልጽግናም ባያሸንፍና ሌላ ፓርቲ ቢያሸንፍ ለዛ ላሸነፈው ፓርቲ እኛ ወደን ፈቅደን አመስግነን መስጠትን የትግላችን አካልና ድል አድርገን ነው እንቆጥረው ምክንያቱም አንድ ሰው እንቁላል ፍርፍር ሊበላ ከፈለገ መጀመሪያ ማድረግ ያለበት እንቁላሉ መስበር እንቁላሎች ሳይሰበሩ እንቁላል ፍርፍር መብላት ማሰብ አይቻልም ዲሞክራሲያዊ ምርጫን ኢትዮጵያ ውስጥ ማምጣት ግብ አድርገህ ተነስተህ ስትሸነፍ ማትሰጥ ከሆነ ዲሞክራሲያዊ ምርጫ የሚባል ህልምና ፍላጎት በውስጥ ይሄለም ማለት ነው አንድ ሰው ቤት ለገንባ ብሎ ተነስተ ዲንጋይ አልፈልጥም አፈርን ከጭድ ጋር አላገናኝም አላቦካም ቢል ቤት ሊገነባ አይችልም እነዛ ጉዳዮች ቤት ለመገንባት በጣም አስፈላጊ መሰረታዊ ነገሮች ናቸው ለኛም ማንንም ያሸንፍ ማን ህዝብ ለመረጠው ለፈለገው ለፈቀደው ስልጣን አሳልፎ መስጠት በራሱ የትግላችን ውጤትና ኢትዮጵያን አሸናፊ የሚያደርግ መሆኑን ስለምናምን ካለምንም ጥርጥር ህዝብ ከመረጠን በታማኝነት በትጋት ኢትዮጵያን አንድ አድርገን አበልጽገን ለመፍጠር እናገለግላለን ያ ሐሳብ ትክክል አይደለም ይላቀ ሐሳብ አለኝ ከዚህ የተሻለ ሐሳብ መመርጠው አለኝ ደሞ ህዝባችን ካለ ካለምንም ጥርጥር እናስረክባለን በዚህ ምንም ወደ ኋላ ምንልበት ሐሳብ አይደለም ኢትዮጵያስ በመጫ ወቅት ያለው አንዱ ችግር ፓርቲና መንግስት የተከላከሉ በመሆናቸው ምክንያት በመርጫ ጊዜ የመንግስትን ንብረት የመንግስትን ሀብት ተጠቅሞ የፓርቲውን ስራ መስራት ነው በሌላ በኩል ደግሞ ፓርቲና መንግስት ድርብ ኃላፊነት ይኖርበታል በመርጫ ውስጥ ይሄንን አጣጥሞ ከመሄድ አንጻር ኢትዮጵያ ከነበረችበት ችግር የሚያላቅቅ ምን መንገድ ተከትላችኋል ምን ስራ ሰርታችኋል ድርብ ኃላፊነትን በአግባቡ ከመወጣት አንጻር ድርብ ኃላፊነት ፓርቲያችን አለው ስንል ባንድ በኩል መንግስት ነው በሌላ በኩል ደግሞ ይፎካከር ነው እኛ ከብዙ ሀገራት ጋር ባለን ንግግር ውስጥ የተሻለ አቅም ያላቸው ጉልበት ያላቸው ሀገራት ጋር ማያግባባን ሚዛኑም የነሱ መዛኙም የነሱ ስለሆነ ነው እኛ ሱቅ ቤት ሄደን 1 ኪሎ ሱካር ምን ገዛው ምን ተማመነው የሚሽጥልንን ባለ ሱቅ ሳይሆን ሚዛኑን ነው ሚዛኑ በሱም በእኛም አልተሰራም ሌላ ገለልተኛ ወገን የሰራው ሚዛን ስለሆነ በዚህ ሚዛን ያለ የመስፈሪያ ስርዓት ለሁለታችንም ፌር ነው ብለን ነው 1 ኪሎ ብለን ምን ገዛው ነገር ግን የምናቀውን ስርዓት ያለው ሚዛን መሆኑ ቀርቶ ያ ሰው በራሱ መመዘኛ ቆንጠር አድርጎ ይሄ 1 ኪሎ ነው ቢለን ልናምነው አንችልም ይህ የዘንድሮ ምርጫ ሂደት እስካሁን ከነበረው የተሻለ ለሚለው እንግዲህ ዜጎች አንተን ጨምሮ ሚዛናችን ህዝብ ነው ህዝብ ሊያየው ይችላል በእኛ በኩል ቀደም ብለን በርከት ያለ ገንዘብ ህዝብ እንዲረዳን ጠይቀን ሰፊ ገንዘብ ስላገኘን በሱ ነው ስራ ምንሰራው በተቻለ መጠንም መከላከል እንዳይኖር የመንግስትን ንብረት ለዚህ ምርጫ አላማ እንዳይውል ጥረት ተደርጓል የሆነበት ዋናው ምክንያት ከዚህ ቀደም የነበሩ ምርጫዎች ኢትዮጵያ ውስጥ ምን አይነት መልክ እንዳላቸው እናቃለን
ያ ነገር እንዳይደገም አንዱ ግባችን ስለሆነም ጭምር የስልጣናችን አካል የነበረው ሐሳብ ይሄ ነው። ለካድሬዎቻችን የነገርነው አንዱ ነገር ከዚህ ቀደም ኢትዮጵያ ውስጥ ሲደረግ የነበረው ምርጫ አንድ ዳቦ የሚቆርስ ሰው ዳቦን አራት ቦታ ከከፈለው በኋላ አንደኛው ክፋይ ዳቦውን ላመጣው ሰውዬ፣ አንደኛው ክፋይ ዳቦውን ለቆረሰው ሰውዬ፣ አንደኛው ክፋይ ደግሞ ለማህበሩ ሊቀመንበር፣ ሌላ የመጨረሻው ክፋይ ቀድሞ ለመጣ ወደዚህ ቦታ ብሎ አራቱንም የዳቦ ቁራሾች ለራሱ ወሰደው። እንደዚህ አይነት ምርጫ የሚባል ነገር ተፈጥሮ ብዙ ሀብትና ጊዜ አባክነን መልሰን ዳኛ ሆነን ምንወስደው ነገር እንዲፈጠር አንፈልግም። ቀድሞ ነገር አሸናፊ ወይም ተሸናፊ የሚባል ነገር የሚኖረው የመሸናነፍ ሜዳውም የጫዋታ ስርዓቱም ለሁለቱም ቡድኖች የሚያጫውት ከሆነ ብቻ ነው። አንድ ቡድን ብቻውን ገብቶ ተጫውቶ አሸነፍኩ ሊል አይችልም። ኢትዮጵያ ውስጥ አሁን ባለው ሁኔታ ተቃዋሚ ፓርቲዎች በርግጠኝነት መናገር የሚቻለው ባለፉት 5 ምርጫዎች ከተደረጉ እጅግ የተሻለ የውድድር አውድ አላቸው። ለዛ የመጀመሪያው ምርጫ ቦርድ ነፃና ገለልተኛ መሆኑ። እኛ እንደ ፓርቲ እንደሚፎካከር ያለን ፍላጎት ብዛትና ልክ ሳይሆን ያን የሚወስነው አካል ከሁሉም ኃይሎች ገለልተኛ ሆኖ ነፃ ሆኖ ከመንግስት ጫና ውጪ በራሱ እቅድና ፍላጎት ስራ የሚሰራ መሆኑ ያን አውድ የተሻለ ያደርገዋል። ያም ቢሆን ተቋሙ በሚፈልገው ደረጃ ቆሞ ጠንካራ ሆኖ ማስፈጸም እስከሚችል እዚህም እዚያም ስህተቶች ሊኖሩ ይችላሉ። ግን በንጽጽር እስካሁን ከነበረው እጅግ የተሻለ የምርጫ ስርዓት አለ ማለት ይቻላል ኢትዮጵያ ውስጥ። ኢትዮጵያ በብዙ መንገድና በብዙ ምክንያት ፈተና በስቶባታል። ለምንድን ነው ኢትዮጵያ ፈተና የበዛባት? ኢትዮጵያ ለምን ለዚህ ተዳረገች? ኢትዮጵያ ፈተና በስቶባታል የሚል ሐሳብ ያው በተደጋጋሚ ይደመጣል። እና ላንተም ለአድማጩም ለሚመለከተንም ሰው አደራ ማለት እንፈልገው ስናልፍ ፈተናው እንዳይረሳ ነው። ፈተና እንዳለብን ማወቅ በጣም ጥሩ ነገር ነው። ፈተናውን ግን ስንሻገር ደግሞ መዘንጋት ተገቢ አይደለም። ከመጣን ጊዜ ጀምሮ በየለቱ በፈተና የተሞላ በቻሌንጅ የተሞላ ጉዞ ነበረን። ከምስራቅ ከሶማሌ ጀምሮ አልፈን ስንሻገር ይዘነጋል፣ አልፈን ስንሻገር ይዘነጋል፣ አልፈን ስንሻገር ይዘነጋል። ያ መዘንጋት የለበትም። ሁለተኛ ብዙ የምንሰማው ድምጽ የጠላቶቻችን ድምጽ ነው፣ የሚቃረኑ ኃይሎች ድምጽ ነው። በጣም ብዙ የሚሰማው አየር ላይ ጠላቶቻችን ገብቷቸዋል። የምንጓዝበት ጉዞ ወዴት እያመራ እንደሆነ ጠንቅቀው አውቀውታል። የብልጽግና ጉዟችን የማይቀለበስ መሆኑን ኢትዮጵያ ለአካባቢ ሀገራት አንክርና የምትቀጥል መሆኑን ገብቷቸዋል። ይሄንን ደጋግሞ ማፍረሻ መንገድ ብለው የሚያስቡትን የጥላቻ እና ጠቃሚ ያልሆኑ ጉዳዮችን አየር ላይ ይሞላሉ። ነገር ግን የኛ የሚባለው ሰው ደግሞ ጠላቶቻችን ደጋግሞ የሚነግሩን ጉዳይ የውስጥ ድክመታቸው አካል እንደሆነ ያውቃል። ስለ ኢትዮጵያ መድከም፣ ስለ ኢትዮጵያ መፈተን፣ ስለ ኢትዮጵያ ችግር ውስጥ መግባት ከሌላ የምንሰማው ድምጽ በእነሱ ውስጥ ያለው ድካም መገለጫ አድርገን ካልወሰን ችግር ነው። ለምሳሌ ባለፈው ማንስቸዋለሁ ብልጽግና መጥቶ አስቦ አቅዶ የሰራቸውን ጉዳዮች አላነሳቸውም። ለምሳሌ እንጦጦ ሰራን ምን ይሰራን ብዬ አልናገርም። እነሱ ይቆዩልን። ነገር ግን በዚህ ፈተና ውስጥ ቀድሞ ሰላም ነበር፣ የተሻለ ጊዜ ነበር በሚባል ጊዜ ውስጥ የቆሙ የተበላሹ ስራዎችን ብቻ አንስተን ህዳሴ በነበረው ሂደት ከዚህ ቀደም ብየዋለሁ 20 ዓመትም አያልቅም። ኤሌክትሮሜካኒካሉን እንዳለ አፍርሰን 450 ሚሊዮን ዩሮ ተጨማሪ ሀብት አፍስሰን አመራሩን፣ ስርዓቱን፣ አሰራሩን፣ ካምፓኒውን ቀይረን ነው ህዳሴ ይሰራ ያለነው። በሰላሙ በተሻለው ጊዜ ያን ማድረግ ሳንችል ቀርተን አሁን በፈተናው ጊዜ እንዴት አደረግነው? ኮይሻ ሙሉ በሙሉ ቆሞ ነበር። ህዳሴ እንኳን ከነምናምኑም እንቅስቃሴ አለ። ኮይሻ ኮምፕሊትሊ ቆሞ ነበር ስራው። አሁን ፈተና አለ በምንልበት ሰዓት፣ ችግር አለ በምንልበት ሰዓት ነው ገንዘብም ጉልበትም ኃይልም መሪም መድበን ኮይሻ እንደ አዲስ እየሰራ ያለው በአሁን ሰዓት። ሌላም ግድቦች ላነሳ ይችላሉ። የግድብ ቢቃና ሱካርን እናንሳ። 10 ገደማ ሱካር ፋብሪካዎች ያኔ የተሻለ ሰላም
የተሻለ ጊዜ በሚባልበት ፈተና የለም በሚባልበት ሰዓት ተጀምሮ ይጣናቀቃል ቻሉ ከለውጡ በኋላ 7 ተጠናቀናል 92 ቢሊዮን ብር ገደማ ለዚህ አወጣናል በፈተና ውስጥ የምንቆም ሳይሆን ፈተናን ችግርን ተቋቁመን የምንሻገር መሆናችን ያለውን እንድምታ ማየት እንድንችል ነው አራት አግሮ ኢንዱስትሪዎች ጀምረናል በአራት ክልሎች በዚህ ፈተና በተባለ ጊዜ ውስጥ 3ቱን አጠናቀናቸዋል ከህንጻ ከፕሮጀክቶች አንጻር በጣም በርካታ ጉዳዮች እነሱ ይችላሉ አንድ ሰው ተቀምጦ ዳገት እዚያ ማዶ ያያየ እዚህ ዳገት ላይ ቦታ ይደክመኛል እዚህ ዳገት ላይ ብጓዝ አደጋ ያጋጥመኛል አውሬ ሊገጥመኝ ይችላል እያል ተቀምጦ ያላዝን ይችላል ወይም ደግሞ ትንሽ እየወጣ ሞክሮ የዳገቱ ጥንካሬና ክብደት ፈትኖኛ ብሎ ሊቆም ሊመለስ ይችላል ነገር ግን ጨክነው የተራራው ጫፍ ላይ የወጡ ሰዎች ፈተናውን ማለፍ ብቻ ሳይሆን እዚያ የተራራ ጫፍ ላይ በመቆማቸው ምክንያት አሻግረው የሚያዩት አዳዲስ ተስፋ አሻግረው የሚያዩት አዳዲስ እድል ይፈጠራል እኛ የሚፈትነን ነገር እንዳይኖር አንፈልግም የሚፈትነን ነገር እንዳያቆም እንፈልጋለን በፈተና መቆም አንፈልግም በርግጥ የሀገር መከላከያ ሚኒስቴርን ብንወስድ ብዙ ፈተናዎች ገጥመውታል በርግጠኝነት የምናገረው ዛሬ ያለው የሀገር መከላከያ ሚኒስቴር በኢትዮጵያዊነቱም በውስጥ ጥንካሬውም በተቋማዊ ግንባታውም ባለፉት 30 ዓመታት ኢትዮጵያ ካላት ወታደር በብዙ በእጅጉ ይበልጣል አሁን ወታደር ነው የፈጠርን ያለነው ሰላምታ የሚያቅ ስርዓት የሚያቅ ሀገር የሚወድ ባንዲራ የሚያከብር ለባንዲራ መስዋዕት የሚሆን ወታደር ነው የፈጠርን ያለነው በእያንዳንዱ በተፈተንባቸው አውዶች ውስጥ የተሻለ ቁመና እየፈጠርን ለመሄድ እድል አግኝተናል ፈተናዎቹን እናየው በዚህ መንገድ ነገር ግን አሁን ሰሞኑን ካለው የኳስ ጨዋታ አንጻር እንኳን ወስደን ብንመለከት ሁለት የሚቃረኑ ግሩፖች በአንድ ሜዳ ውስጥ ኳስ ይጫወታሉ። በዚህኛው ግሩፕ ያለ በኤ ግሩፕ ውስጥ ያለ አንድ አጥቂ ሰው ኳሱን ይዞ ለማጥቃት ቢንደረደር ከሚቃረነው ኃይል ሊገጥሙት የሚችሉት ጉዳዮች ከሞላ ጉዳይ ይታወቃሉ። አንደኛው በብቃት በልጦ በችሎታ በልጦ ኳሱ መቀማት ነው። ምንም ህግ ሳይጣስ በተሻለ ብቃት ኳሱን ቀምቶ በወገን ኃይል ላይ ግብ እንዳያስገባ ማድረግ ነው። በብቃት ማትበልጠው ሰው አስቸጋሪ ሰው ከሆነ ሰውየው የሚያጠቃው ግለሰብ ዳኛ ሳያይ ራስን ደብቀህ ጎንትለህ ጎትተህ ጠልፈህ ኳሷን እንድትቀር እንድትጨናገፍ ማድረግ ነው። በችሎታም ካልበለጥክ ዳኛን ደብቀህም ማስቀረት ካልቻልክ ሶስተኛው ነገር ዳኛ ያያየም ቢሆን ፋውል መስራት ነው። ዘለህ ግሩስ መግባት ነው ፋውል መስራት ነው። ከዚህ በኋላ ያለው ጉዳይ የተጫዋቾቹ ጉዳይ ሳይሆን የዳኛው ጉዳይ ነው። ብቃት ያለው በትክክልም ይቆጣጠር በራሱ የሚተማመን ዳኛ ከሆነ ፋውል ሲያይ ቀይ ይሰጣል ቢጫ ይሰጣል ቅጣት ምት ያዛል። ብዙ ጊዜ ግን እንደምናየው ፋውል ተሰርቶ በጋድ ይያየን ዳኞች ሊያልፉት ሁሉ ይችላሉ። እኛ አሁን ባለው ፈተና ውስጥ የምናየው እንፈተናለን እንማርበታለን ከተራራው ጫፍ እንወጣለን አርቀን አሻግረን እንመለከታለን ኢትዮጵያን ባለድል እናረጋለን። ፈተና አልባ ጉዞ ሳይሆን በፈተና ውስጥ አሸንፈን የምንሻገርበትን አውድ ነው የምናየውና ኢትዮጵያ ውስጥ ያለውን ነገር በዚህ አግባብ ማየት ተቃሚም ተገቢም ይመስለኛል። ክቡር ጠቅላይ ሚኒስትር ፈተና ብሎ ህብረተሰቡ ከሚያነሳው ጥያቄ ውስጥ አንዱ ላንሳ የሱዳን ጦር የኢትዮጵያ ሉዓላዊ ግዛት አልፎ መግባቱና መሬት ወሮ መያዙ ነው። ሁለት ጥያቄ ነው የሚነሳው። አንዱ ኢትዮጵያ ጦር አይት ሄዶ ድንበሯ ታልፎ የሱዳን ጦር ሰራዊት ገባ ነው። ሁለተኛው ለምንድን ነው መንግስት የተወረረ መሬቱን የማያስመልሰው? ምንድነው ምላሹት? ቀደም እንዳልኩ ፈተናን የሚያቆም የሚያስቀር ሳይሆን የምትሻገርበት አድርጎ ወደላቀ ደረጃ የሚያወጣ አድርጎ ማየት የተፈታኙ ድርሻ ነው የሚሆነው። ኢትዮጵያ አሁን ባለችበት ሁኔታ በትንሽዬ ወራጅ ኩሬ ውስጥ ብቅ ብሎ እንደሚታይ ድንጋይ መሰርት ይችላል። በዛ ኩሬ ውስጥ ብቅ ያለ ድንጋይ ካለ አላፊ አግዳሚው ውሃ ረግጦ ላለመሻገር ያንን ድንጋይ እየረገጠ መሻገር ይመርጣል። ያንን ድንጋይ ካረገጠ እና ውሃውን ከረገጠ ልብሱ ጫማው ይበላሽበታል። ጠንከር ያለ አለት በወራጅ ውሃ ውስጥ ወይም ትንሽ የኩሬ ውስጥ ካገኘ እሱ አረግጠ ተረማመዳል እንደ ድልድይ ያደረገ። አሁን እዚህም እዚያም ችግር ሲያጋጥም ኢትዮጵያን በዚያ መንገድ ማየት የሚፈልጉ የቅርብ የሩቅም ኃይሎች አሉ። ነገር ግን
የሱዳንን በሚመለከት መከላከያ የት ይዞ ነው የሚለው ጥያቄ መከላከያ የት እንደነበረ ማያቅ ኢትዮጵያዊ አለ ብዬ አልገምትም። በተደጋጋሚም ሳናሳ ውስጥ ነበረ። ሱዳን ድንበር ላይ ነበረ ወታደር ከወያኔ ጋር በነበረው ግጭት ወደዛ ተሰማርቶ ውስጥ ነበረ ነው የሱዳን ጦር ቦታውን የያዘው። የሱዳን ጦር ቦታውን ከያዘ በኋላ በቅርቡ አንድ የሱዳን ወታደራዊ አመራር እንዳሉትም ምንም አይነት ግጭት ከኢትዮጵያ ወታደር ጋር አላደረጉም እስካሁን ድረስ። ምክንያቱም የሱዳን ህዝብ ለኛ ወንድም ህዝብ ነው። የሱዳን ህዝብ የኢትዮጵያን ህዝብ ይወዳል። ይሄም በደንብ በተግባር የምናቀው ነገር ነው። የሱዳን ህዝብ ከማንም በላይ ለኛ ቅርብ ህዝብ ነው። ቀድሚያ የሰጠነው ዲፕሎማቲክ በሆነ መንገድ ጉዳዩን ማየት ነው። ምክንያቱም የድንበር ጉዳይ ከዚህ ቀደም ኢትዮጵያ ሞክራዋለች ከኤርትራ ጋር ሞክራ በጦርነት አሸንፋ ወደ ፍርድ ቤት ሄዳ ምናቀው ነው ውጤቱ። እና አሁንም ሰው ገለን ሰው መቶብን መሬት ከያዝን በኋላ ሄዶ ጉዳዩ ወደ ህግ የሚቀርብ ከሆነ በአለም አቀፍ ህግጋቶች የሚታይ ከሆነ ቀድሞ ወደ ውጊያ መሽቀዳደም ጠቃሚ ነው የሚል ሐሳብ የለንም። ለኛ ብቻ ሳይሆን ለሱዳን ይጠቅማል የሚል ሐሳብ የለንም። እኛንም ሱዳንንም የሚጎዳ ሐሳብ ነው። ሰክነን በውይይት ማየት ይሻላል ብለን እናስባለን። ይሄ ለኛም ለነሱም እንደሚጠቅም ጥርጥር የለውም። ከዚህ ውጭ ያለው አማራጭ እኛም ምንጎዳበት እነሱም ይጎዱበት እንደሆነ ቅንጣት ጥርጣሬ የለንም። ለምሳሌ አንድ ምሳሌ ለማንሳት በአንድ ቁር ኃይለኛ ብርድ ወቅት በአንድ አካባቢ በርከት ያሉ ከብቶች ይኖሩ ነበር ይባላል። እነዚህ ከብቶች ብርዱን ለመከላከል እየተሻሹ ተጠጋግተው አንዱ ሌላኛው ሙቀት እየሰጠ በጋራ ለመኖርና ያንን መከራ ጊዜ ለማለፍ ጥረት ያደርጉ ነበር። እና እየተገፋፉ እየተሻሹ ሙቀት እየተቀባበሉ ሲኖሩ ከመተሻሸት ብዛት የአንደኛው ጀርባ ይላጣል ወይ አንዳንዶቹ ይላጣል። እና ከመላላጥ እና ቆዳዬ ከሚገፈፍ ራቅ ብዬ ብቀመጥ ይሻለኛል ብሎ የመረጡ ከብቶች ራቅ ብሎ ተቀምጠው ያ ሲያገኙ የነበረው ሙቀት ስለቀረባቸው በጊዜ ብዛት ሞቱ። ሞታቸውን ያዩ ሌሎች ከብቶች መልሰው ተጠጋግተው ሙቀት የተሰጣጡ ለጊዜው መቁሰል ከመሞት ይሻላል፣ ከምንሞት ለጊዜው አንዳችን ሌላችን ሙቀት እየሰጠን ብንዘልቅ ይሻላል ብለው መኖር ቻሉ ይባላል። የኛና የሱዳን ጉዳይ እንደዚህ ነው። በመደጋገፍ ውስጥ ሱዳን ችግር ሲገጥማት ሩጠን ሄደን ደግፈን እንደ ሀገር እንድትቆም ሞከር አድርገናል። ለምን? ለኛም ሰው ይጠቅመን ወንድም ህዝብ ስለሆነ። አሁን ደግሞ እኛ ነካኩን ብለን ለዚያ አይነት ምላሽ ለመስጠት ቅድሚያ ማየት የሚገቡንን ጉዳዮች ሳናይ ብንሄድ ሱዳኖች ይጎዳሉ፣ እኛም እንጎዳለን፣ ጉዳቱ ሁላችንም ያጠፋናል። እንደዛ እንዳይሆን በትዕግስት ጉዳዩን እያየን ያለ ነው። በእኔ እምነት ከሱዳን ወንድም ህዝብ ጋር ብዙ መከራ ብዙ ችግር ስላሳለፍን ምን ወደው የሚወደን ህዝብ ስለሆነ በጋራ ለማደግም በጣም መልካም እድሎች ያለን ህዝብ ስለሆነ ጉዳያችን በንግግር ይፈታል የሚል እምነት አለኝ። በንግግር በውይይት በህግ አግባብ ይፈታል የሚል እምነት አለኝ። ነገር ግን እነዚህ ጉዳዮች ሁሉ በሁሉም ሙከራ ዝቅ ከሆኑ ሁሉም ትግስት የማይመለሳቸው ከሆነ ያው እንደሚታወቀው ማንም ሰው ማንም ሀገር ሱዳን ብቻ ማንም ሀገር ከህግ አግባብ ውጪ የኢትዮጵያን አንድ ስንዝር ማየት ወስዶ መቀመጥ አይችልም። ያ ሱዳኖችም ያቆታል እኛም እናቀዋለን። ይህ ቦታ አከራካሪ ቦታ ነው። ቦርደር የሚባለው ጉዳይ የኛም የነሱም ጉዳይ ሳይሆን የገዢዎች መስመር ነው። በገዢዎች መስመር ምክንያት ግጭት መፈጠር የለበትም። በንግግር ሰተን በመቀበል ልንፈታው እንችላለን። ለምሳሌ ኬንያ ብትወስድ የቦረና ኦሮሞዎች ከፊሉ ኬንያ ውስጥ አለ፣ ከፊሉ ኢትዮጵያ ውስጥ አለ። ዘሴም ቋንቋ የሚናገሩ አንድ ህዝቦች ናቸው፣ ግን ቦርደራችን መሀል ላይ ከፍሏቸዋል። በሶማሌ ብትሄድ እንደምታውቀው ከፊሉ ሶማሌ እዚህ ነው፣ ከፊሉ ሶማሌ እዛ ነው። ጅቡቲ ብትሄድ ከፊሉ ሶማሌ ከፊሉ አፋር እዚህ ነው፣ ከፊሉ አፋር እዛ ነው። ኤርትራ ብትሄድ ከፊሉ ትግራይ እዚህ ነው፣ ከፊሉ ትግራይ እዛ ነው። አፋርም እንደዚሁ ብዙ ብሔሮች እኛ አካባቢ ላይ ግማሹ እዛ ሀገር ግማሹ እዚህ ሀገር ይሆናል። አንድ ህዝቦች ቤተሰቦች ይከፈላሉ። በእኛና ሱዳን መካከልም እንደዚሁ የምንጋራቸው ባህሎች፣ ቋንቋዎች፣ ህዝቦች ይኖራሉ። ይህንን በንግግር መፍታት በትዕግስት ማየት ለእኛም ለእነሱም ስለሚበጅ በከፍተኛ ጥንቃቄ ጉዳዩን
እስካሁን መንግስት የሄደበት የትግስት እና ጉዳዩን በሰላማዊ ንግግር የመፍታት ሂደት የተሻለ ውጤት ወይም ደግሞ ሁለቱም ሀገራት የሁለቱንም ጥቅምና ፍላጎት ባስከበረ መልኩ እንዲሄድ የሚያስችል ውጤት አይታችሁበታል? ምን አይነት ግምገማ ነው ያላችሁ? እንግዲህ አንድ የላቀ ነገር ለማግኘት ስትፈልግ የተሻለ ነገር ለማግኘት ስትፈልግ በትግስት በውይይት በንግግር እፈታለሁ ስትል ያሬድ የቅዱስ ያሬድ ትግስት ካልተላበስክ በስተቀር ዘላቂ ድላት አታመጣም። እየወደቀ እየተነሳ በትግስት መጠበቅ ነው ያሉኛል። ቅዱስ ያሬድ እየወደቀ እየተነሳ ብቻ ሳይሆን እየወደቀች እየተነሳች ያያትን ትል የመውደቂያው መጨረሻ ሳይሆን ከውድቀት ውስጥ ተነስተው መሻገር ማለፍ እንደሚቻል አምኖ ጸንቶ ባይመለስ ኖሮ ያ ወደ አክሱም ያደረገው ጉዞ ቢሳካ ኖሮ አሁንም እናቀው ዓለም ይደነቅበት ፈጠራ አይኖር ነበር። ትግስት ስትል ብዙ መታለፋቸው ጉዳዮች አሉ። ከሱዳን ጋር ባለው የድንበር ግጭት እስካሁን በሰላማዊ መንገድ መሄዳችንን መንግስት በከፍተኛ ሁኔታ በቅርበት የሚከታተለው ብቻ ሳይሆን ትክክል ብሎ የሚያስበው ነው። ወደፊትም ቢሆን በንግግርና በውይይት ልንፈታው ይገባል ብለን እናምናለን። ምክንያቱም ይህ የመሬት ጉዳይ ብቻውን የቆመ ጉዳይ አይደለም። አብሮ የሚከቡት አመዙ ጉዳዮች ስላሉ እያንዳንዱ ጉዳይ በየራሱ ፐርስፔክቲቭ እያየን ካልፈታን በስተቀር ዝም ብለን ዘለን የምንገባበት አንዱ አንደኛውን እየጎተተ የተወሳሰበ ጉዳይ ውስጥ አስገብቶን ባለደል ስለማያደርገን ትግስቱ አስፈላጊ ተገቢ እና ጠቃሚ ነበር። ይቀጥላልም። የሚቀጥለው ትግስት ግን አልቲሜትሊ የኢትዮጵያን መብቶች እና ግዛቶች የሚነካካ በሚሆንበት መንገድ አይፈጸምም። በህግ በስርዓት በውይይት ፈሪዛል የሚል ጽኑነት ነው ያለን። በዛ አግባብ ነው ይሄን ያለን። ታላቁ የህዳሴ ግድብ እንላፍ። ታላቁ የህዳሴ ግድብ ቀደም ሲል ተናግሮታል። በዚህ ቀደም ጠይቀው ካሁን በፊትም ሲናገሩ ነበር። ከሞት ታድገነዋል ብለዋል። ከሞት ታደግነው ያሉት ታላቁ የህዳሴ ግድብ አሁን የት አደረሳቸው? አንድ ሰው ወደ ሞት ጎዳና እየሄደ ያለ ወደ ህክምና ቢሄድ ህክምና ሄዶ ተመርምሮ በሽታው ከተለየ በኋላ መድኃኒት ሲሰጠው የሚሰጠው መድኃኒት ለአንድ ወር ሊሆን ይችላል፣ ለ15 ቀን ሊሆን ይችላል፣ ለ3 ዓመት ሊሆን ይችላል። መድኃኒቱን እየወሰደ በሄደበት ጊዜ እያገገመ የሆነ ጊዜ ላይ የበለጠ ጥንካሬ እየያዘ ይቆማል ማለት ነው እንጂ አንድ ያመመው ሰው ዛሬ ሆስፒታል ሄዶ አንድ መርፌ ሲተወጋ ወዲያውኑ ቆሞ ጤነኛ ሆኖ ይመለሳል ማለት አይደለም። ህዳሴን እደግመዋለሁ፣ ከሞት ታድገነዋል። ህዳሴ ወደ ሞት እየተጓዘ ሳይሆን ወደ ህይወት እየተጓዘ ነው ያለ ምንም ጥርጥር የለውም። ወደ ህይወት የሚደረገው ጉዞ ልክ ወደ ሞት የተደረገው ጉዞ ኦቨርናይት እንዳልነበረው በአንድ ጀምበር እንዳልተሞተ ሁሉ በአንድ ጀምበር ህዳሴ ተነስቶ አይቆምም። ህዳሴ ማለት በጣም ሲበዛ ግዙፍ ፕሮጀክት ነው። እንኳን ልትሰራው እንኳን ችግሩን ተረድተ ልትፈታው ይቅርና ለማየትም አይተ ማትጨርሰው የሚገለጸውን ገለጻ ሰምተህ የማትረዳው በጣም ውስብስብ ፕሮጀክት ነው። እዚህ ሆነን እንደምናስብ በሚዲያ እንደምናየው አይደለም። ምናልባት እናንተ የማየት እድል አላችሁ ብዬ ተስፋ አደርጋለሁ። በጣም ትልቅ ፕሮጀክት ነው። ብዙ የሚያስደንቁ ሴትና ወንድ ኢትዮጵያውያን ጀግኖች ቀንና ማታ እየሰሩ ህዳሴ እንዳይሞት እንዲድን እና ለኢትዮጵያ ምስትሩፋት እንዲሆን በጣም እጅግ አመርቂ የሚባል ስራ እየሰሩ ነው። ግን ችግሮቹን ማየት ከፈለክ የውጩን ነው ብዙ ጊዜ የሚነገረው እንጂ ለምሳሌ ከሲሚንቶ ፋብሪካ ብንጀምር የሲሚንቶ እጥረት ህዳሴን ይነካከዋል። ህዳሴ ላይ የሲሚንቶ እጥረት እንዲቀረፍ ሲሚንቶች የሚያመርቱን ሲሚንቶ ወደ ህዳሴ ይላኩ ሲባል አሁንም በጣም በርካታ ባንዳዎች ስላሉን የህዳሴ ሲሚንቶ ሮ ማቴሪያል ወደ ፋብሪካ የሚያመጣው ቤልት ይቆረጣል። ቤልት ሲቆረጥ ዘሆል ፎከሳችን ሲሚንቶ ጋር ይሆናል። ቶሎ መጠገን ማስተካከልና ሲሚንቶ እንዲመረት ማድረግ ተመረተ ችግር ተፈታ ደሞ ሲባል መኪናዎች ከዚህ ቀደም ከሲሚንቶ ፋብሪካዎች ህዳሴ ለመውሰድ 3 ቀን ይፈጅባቸው ከሆነ አሁን በመንገዱ ምክንያት 10 ቀን ይፈጅባቸዋል። መንገዱን ለማስጠገን ደሞ ኮንትራክት ስናወጣና ኩባንያዎች ስንጋብዝ ሽፍቶች በዛ መንገድ ስላሉ መጠገን እንቸገራለን መንገዱን ይላሉ። መከላከያ ሽፍታም ተከላክሎ መንገድን ይጠግን አድርገን ስንፈታው እና ሲሚንቶ በገፍ ሲደርስ እዛ ደግሞ በዛ ልክ ማውረድ ፈተና ይሆናል።
እዛ በዛ ልክ ማብረር ፈተና መሆኑን سنፈታ የመኪና ትራንስፖርት ችግር ያጋጥማል የትራንስፖርት ችግር سنፈታ የገንዘብ ችግር ያጋጥማል የገንዘብ ችግር سنፈታ በቅርቡ ያጋጠመን አንዱ ፈተና የሰሞኑ ዝናብ እንደምታቁት በቀን 30 35 ሴንቲሜትር ይጨምር ነበር ግድቡ ዝናቡ እየዘነበ የምንወስደውን ሲሚንቶ ኮንክሪት የሙላት ጉዳይ በከፍተኛ ደረጃ አስተጓጉሎት ነበር ልንሰራ አልቻልንም ከውጭ ያለውን ጫና ዲፕሎማሲ ሚዲያ ምናምን ትታችሁ በእያንዳንዱ የሥራ ሂደቶች በየቀኑ እዳሴ እየገጠመው ያለውን ፈተና እየፈቱ ማለፍ በራሱ በጣም ከፍተኛ ፈታኝ ጉዳይ ነው እና የህይወት መስመሩ እንዲሁ ዝም ብሎ በንግግር የሚመለስ ሳይሆን በየቀኑ በመለየት በመፍታት በመስራት ውጤት በማምጣት የሚረጋገጥ ነው በዚህ አግባብ ነው እዳሴ እየሄደ ያለው በእኔ እምነት እዳሴ ለሱዳን ህዝብ በረከት ለግብጽ ህዝብም ከፍተኛው ጠቀሜታ ለኢትዮጵያም ብርሃን በሚያመጣ ሊያመጣ በሚያስችለው አግባብ እየተጓዘ ነው በያስባሉ ማንንም ሳይጎዳ ሁላችንን ጠቅሞ የሚያስፈልገው ውጤት ያመጣል የሚል እምነት ነው ያለኝ ኢትዮጵያ ውስጥ እርሶ የመጀመሪያ የፓርላማ ንግግሮትን ሲያረጉ ሰቡ አንድ ያሳለው ነገር የትርክት ለውጥ ነው የንም ጥያቄ የትርክት ለውጥ ላይ ተመሰረተ ነው በዚህ 3 አመት ውስጥ እርሶ አመጣው የሚሉት የትርክት ለውጥ እንዲያመጡ የሚፈልጉትን ያህል ደርሷል ወይ? እንግዲህ መጀመሪያ ትርክት ካሳንደስ ከቃል እንነሳ። ቃል በጣም ከባድ ነገር ነው። ለወንድም ለእህትህ ለልጆችህ የምትገባቸውን ቃሎች የማትፈጽም ከሆነ ቃል ሰርስሮ ስጋን ሰርስሮ ገብቶ አጥንትን የመስበር አቅም አለው። በጥፉም በመጥፎም በጥሩ ምንናገራቸው ቃሎች ዓለምላሚ አሳዳጊ አብቃይ መሆናቸው የሚተገበሩ መሆናቸው ማረጋገጥ በእጅጉ አስፈላጊ ነው ዝም ብሎ መናገር ብቻውን ሳይሆን አስበን መናገር የተናገርነው መፈጸም መቻል እጅግ አስፈላጊ ነው ከትርክት አንጻር ኢትዮጵያ ውስጥ ከባህላችን ከታሪካችን አብረን ከኖርንበት አጠቃላይ ለምምድ ወጣ ያሉ አዳዲስ ቋንቋዎች ከፋፋይ ቋንቋዎች የሚለዩ ቋንቋዎች በስፋት ኢትዮጵያ ውስጥ ሲዘሩ ኖረዋል ያለፉት አመታት እነዚህ ጉዳዮች ያኔ ስንሰማቸው ልክ እንደ ሞትና እንደ ህይወት ወዲያው ስለማይታዩ ጊዜ ወስደው ስር ሰደው ፍሬ አፍርተው አሁን ዛሬ የሚያባሉን የሚያጠራጥሩን የሚያለያዩን ሆነዋል እኛም እንደነዚህ አይነት ትርክቶች ቢቀየሩ ይሻላል ስንል በማግስቱ የተሟላ ውጤት ያመጣል በማግስቱ የትርክት ለውጡ ፍሬያማ ይሆናል ብለን ሳይሆን በልጆቻችን ላይ የዘራን ከሄድን ጊዜውን ጠብቆ ፍቅር ሰላም አንድነት መቀራረብ ፈር ያዘ ይሄዳል የሚል እምነት ስላለን ነው እንግዲህ የፓርላማ ንግግር ያነሳሁን ምመክሪ ነገር የፓርላማ ንግግር ዛሬ ተመለሰ አድምጠው እያንዳንዱ የፓርላማ ንግግር ያኔ የተነገረው እንደ ሶሻል ኮንትራክት እንደ ቃል ኪዳን ተወስዶ ከሞላ ጎደል በሚያስደንቅ ሁኔታ ተፈጽሟል። እያንዳንዱን በዲሞክራሲ በኢኮኖሚ በሁሉም ብታይ የዛን ለት እኮ የኢትዮጵያ መንግስት ለሰራተኞቹ ደሞዝ ይከፍል አይችልም እንኳን 450 ሚሊዮን ዩሮ ህዳሴ ላይ ኢንጀክት ማድረግ ቀርቶ ደሞዝ መክፈል አይችልም። እንኳን የቆሙ ሱካሮች መጨረስ ቀርቶ ቢሮ ገብቼ በማግስቱ እንዴት እናርግ የሚለውን ጉዳይ መመለስ የሚያስችል ብቃት አልነበረም። አሁን ብዙ ጉዳዮች ያኔ በተገባው ቃል መሰረት መስመር ይያዙ መጥቷል። ብዙ ደግሞ ይቀራናል። እንዳንዘናጋና እንዳንተኛ የሚያስፈልገው ነገር ለውጥ አለ ሲባል የለውጥ ጉዞ ፖዚቲቭ መስመር ይዘናል ማለት ነው እንጂ ሁሉ ችግር ተፈቷል ለቀማት አይደለምና ያ ትርክት የሚያስፈልግበት ዋናው ምክንያት ሰዎች ከተባበሩ ይቅር ከተባባሉ ከተቀራረቡ ከተስማሙ የተሻለ ውጤት ሊያመጡ ይችላሉ። ሰዎች በተፈጥሮ እጅግ የበዛ የበረከተ ብቃት አላቸው። የትርክት ለውጥ ላይ ኢትዮጵያን ማግነን በኢትዮጵያ ውስጥ ያሉ ልዩነቶችን ከማጉለት ይልቅ በልዩነት ውስጥ ያለ አንድነትን ማንሳት ወደ እንደዚህ አይነት የትርክት ለውጥና ይሄ የትርክት ለውጥም የሚጠቀስና በመዝገበ ቃላትም ውስጥ የሚነገረው ደሞን ሳይሮልና የኔ ጥያቄ ለምንድን ነው ኢትዮጵያን ወደሚያገን አንድነትን ወደሚያቀነቅን ትርክት መምጣት የተፈለገው ለምን? ይሄን ለምን ብሎ መጠየቅ ያስፈልጋል። ኢትዮጵያ የሚከፋፍለው ሐሳብ እኮ በተነን ለየና ባላን አፋጀን ካሁን በፊት የነበረው አፋጀን ክቡር ጠቅላይ ሚኒስትር ካሁን በፊት የነበረው ትርክት ኢትዮጵያ ውስጥ ያለ ልዩነትን የሚያጎላ በልዩነት ውስጥ አንድነትን
የሚያጠናክር በእናንተ ትርክ ኢትዮጵያን የሚያገን በአንድነት ውስጥ ልዩነትን ሰብስቦ የሚይዝ የሚል እንደዚህ አይነት ልዩነት ነው። ማን ያለው የኔ ከዚህ ቀደም የነበረው በልዩነት ውስጥ አንድነትን የሚያጠናክር ቢሆንማ ለምን እንጣላለን? ከዚህ በፊት የነበረው ልዩነትን የሚያጎላ ኢትዮጵያ የምትለውን ቃል መጥራት የሚጠየፍ ኢትዮጵያን በሀገራችን የተካ የኢትዮጵያን ህዝብ በተለያየ መጣሪያ ህዝቦች ብሎ የከፋፈለ የኔም ጥያቄ ከዛ ወደዚህኛው ትርክ መምጣት ያስፈልገው ለምንድን ነው? ነው ያ ጉዳይ በተግባር ኢትዮጵያን እየበተናት ስለሆነ እያሳነሳት ስለሆነ ኢትዮጵያ ውስጥ ትናንት የሚጋቡ የሚወለዱ አብሮ የሚማሩ አብሮ የሚኖሩ ሰዎች በዚህ ትርክ ምክንያት አብሮ መቆም ሳይሆን አብሮ በአንድ በሚያምኑት ያምልኮ ስፍራ ማምለክ ተቸግረዋል። ክርስትና ተበትኗል፣ እስልምና ተበትኗል። እንደዚህ አይነት በዘር ላይ የተመሰረተ ነገር ለመፍጠር በእምነት በባህል በፖለቲካ የተሰራው ስራ አደገኛ ነው። ያን ለመቀየርና ኢትዮጵያ እንደ ሀገር አንድ ሀገር ናት፣ በውስጧ ብዙ ቋንቋ የሚናገሩ ሰዎች አሉ፣ ብዙ ባህል ያላቸው ሰዎች አሉ፣ የተለያየ ጾታ ያላቸው ሰዎች አሉ፣ የተለያየ ፍላጎት ያላቸው ሰዎች አሉ። ይህ እውነት ነው። ይህንን እውነት ዲናይ ማድረግ አይቻልም። እነዚህ ልዩነቶች ግን ወደ ምንጠፋፋበት ሳይሆን ተሰናስለን ጠንካራ ሀገር ወደ ምንፈጥርበት ማምጣት አለብን ነው የተረሱ ባና ኢትዮጵያን ማግነን ኢትዮጵያ ያላትን ህብረ ብሔራዊነት ሊዘነጋ ይችላል የሚል ስጋት ላላቸው ሰዎች ምንድን ነው ምላሽዎት? ይሄ በቁንጽል ጉዳዩን ከመገንዘብ የሚመጣ ጉዳይ ነው። ኢትዮጵያ ገና ኢትዮጵያ ከፍ ብላ ኢትዮጵያ በልጽጋ የሚከስር ኦሮሞ የለም። ኢትዮጵያ ተንኳሳና ተዳክማ ተከፋፍላ ግን ብቻውን ኦሮሞ ወይም ሌላ ዘር ሊገና አይችልም። የኢትዮጵያ ጥንካሬ የእያንዳንዱ ብሔር ጥንካሬ ውጤት ነው። የኢትዮጵያ ጥንካሬ የእያንዳንዱ ዜጋ ጥንካሬ ውጤት ነው። ኢትዮጵያን በተለያየ ጎራ ከፋፍለን በማዳከም ጠንካራ ባልሆነች ሀገር አንድ ባልሆነች ሀገር ውስጥ ያሉ በውስጧ የሚኖሩ ህዝቦች የተለያዩ ብሔሮች ጠንካራ ይሆናሉ የሚለው ሀሳብ በጣም በጣም ስህተት ነው። የእኛ ዓላማ እነዚህ ብሔሮች በቋንቋቸው እንዲገለገሉ፣ ራሳቸውን እንዲያስተዳድሩ፣ ራሳቸውን እንዲያለሙ ምንም ብዥታም የለብንም። ምንሰራ በዛ አቅጣጫ ነው። ነገር ግን የአንዱ ብሔር እድገት ልማት እና ከፍታ ለሌላው የሚያሰጋ የሚያስፈራ እንዲሆን ሳይሆን ሁለቱ ተያይዘው በጋራ አንድ ጠንካራ ሀገር እንዲፈጥሩ ማስቻል ነው። ያ ብቻ ነው መፍትሄው። ለዚህ እኮ ቀላሉ መንገዱ ከመቶ ሚሊዮን በላይ ህዝብ ያላት ሀገር ናት። እነዚህ ዜጎች አንዳቸው ለአንዳቸው መከታና ጋሻ ሆነው በትብብር በፈጠራ መንገድ መስራት ከቻሉ ምንም ጥርጥር የለውም ኢትዮጵያ አፍሪካ ውስጥ በብዙ ነገር ሻል ያለች አገር ማድረግ ይቻላል። አሁንስ አይደለም እኮ አሁን በጣም ትናንሽ አገሮች እኮ በከኛ በተሻለ ሁኔታ ይመዘናሉ፣ ምንም እንኳን ሚዛኑ መዛኙም አንድ አካል ቢሆንም። ይሄን ለመቀየር ጠንካራ ሀገር ያስፈልጋል። ያ ጠንካራ ሀገር የአንድን ብሔር ማንነት የሚጨፈልቅ መሆን የለበትም፣ ቋንቋ የሚያጠፋ መሆን የለበትም፣ ሰው ራሱን በራሱ እንዳያስተዳድር የሚያደርግ መሆን የለበትም። ለዛ እኮ ነው በርከት ያሉ ቋንቋዎች የስራ ቋንቋ ቢሆኑ ምንም ችግር የለውም፣ ለኛ ያቀራርበናል እንጂ አይጎዳንም። ከዚህ ወጥተን የሌሎች ሀገሮች ቋንቋ ለመማር ጥረት የምናደርግ ሰዎች አንዳችን ሌላችንን ቋንቋ ብንማር ይበልጥ ያግባባናል፣ ያቀራርበናል እንጂ ጉዳት የለውም። ያን ማድረግ እንችላለን። ብልጽግና የሚልበት ዋናው ምክንያት ሞር ኢንክሉሲቭ ስለሆነ ነው። ከፌዴራል ስርዓት አንጻር ከሆነ እያነሳ ያለው ሲዳማ የሚባለው ክልል እኮ የተመሰረተው በብልጽግና ነው። ጨፍላቂ ቢሆን ብልጽግና ኢትዮጵያ አንድ ትሆንና ብሔሮች መብታቸው አይከበሩ ቢል የሲዳማ ህዝብ በራሱ ፍላጎት የወሰነው ውሳኔ አይከበርለትም። ተጨማሪ ቋንቋዎች አይመጡም፣ ክልሎች በራሳቸው እንዲያስተዳድሩ አይደረግም። ሌላው ቀርቶ ቲፒኤልኤፍ በትግራይ ውስጥ ከ40 ዓመት በላይ የቆየ ብቸኛ ፓርቲ ነው። ብቻውን ሲያስተዳድር የነበረ ፓርቲ ነው። ቲፒኤልኤፍ ሲፈርስ በቀላሉ ትግራይን የሚያስተዳድር ኃይል መፍጠር አይቻልም። ብልጽግና ግን የትግራይ ህዝብ ራሱን በራሱ ማስተዳደሩ ላይ ምንም ጥርጣሬ ስላልነበረው ከራሱ ልጆች ከተለያዩ ፓርቲዎች ተመልምለው ትግራይ ያስተዳድራሉ እንጂ ከአማራ፣ ከኦሮሞ፣ ከወላይታ፣ ከጉራጌ አንድም ሰው ትግራይ ክልል ሄዶ እስክናደራጅ እንኳን ለአንድ ሳምንት አስተዳደር የተባለ ግለሰብ የለም። ለምን? የትግራይ ህዝብ ራሱን በራሱ የማስተዳደር መብቱ መከበር አለበት፣ ጥያቄ የለውም። ይሄ
ቋንቋው መናገር መቻል አለበት ጥያቄ የለው ያ ጉዳይ ግን ኢትዮጵያን ያፈረሰ መሆን የለበትም ለኢትዮጵያ ጋሻ ኢትዮጵያ መከታ የሆነ መሆን አለበት ነው ትርክቱ ይህ ትርክት ደግሞ ካለንም ትርጥር ፍሬ ያፈራ ነው ፍሬውም ጎምርቶና አብቦ እናየዋለን በጊዜው የሚታይ ጉዳይ ይሆናልና መሰብሰብ መስተናሰል መደመር በጋራ መቆም ይበልጥ አንካራ ያደርገናል እንጂ ደካማ አያደርገንም ትግራይ ክልል ጉዳይ የሚመለከት ጥያቄ ነው ማነሳው የህግ ማስከበር ዘመቻው ሲከናወን የኤርትራ ወታደሮች ወደ ኢትዮጵያ ገብተዋል ለምን እንደሆነ ይመርታሻሩ ወደ ኢትዮጵያ ገቡት ትግራይ የነበረው ግጭት ሙሉ አውዱን ማየት ካልተቻለ እንደዚህ አይነት ኢንሲደንት ያነሱ መናገር ያስቸግራል ትግራይ የነበረው ግጭት የኢትዮጵያ ወታደር ፊቱን ወደ ኤርትራ አዙሮ የኢትዮጵያን ድንበር የሚጠብቅ ኃይል ነው የነበረው ሰሜን እዝ የሚባለው የተመታው ከጀርባው ሲመታ ጀርባ መመታት ብቻ ሳይሆን ስታፍ የተበተነ ኃይል በርከት ያለ ቁጥር ያለው በጠላት ኃይል እንዲያዝ ሆኖ እግረኛው ደግሞ ወደ ኤርትራ ወጥቷል ወደዛ ሸሽቶ ገብቷል ተደራጅቶ ተጠናክሮ ተመልሶ እንዲመጣ የተደረገው በዚህ ሂደት ውስጥ የኤርትራ መንግስት የኛ ወታደር የነሱን ድንበር አቋርጦ ሲገባ አደጋ ደርሶበት ሲገባ የተቀበሉበት ያበሉበት መልሶም ደሞ እንደሙርከኛ ሳይቆጥሩ እናውጣዋለን ስንል የፈቀዱበት መንገድ ከፍተኛ ምስጋና የሚገባው ነው። የትኛውም ጎረቤት ሀገር ቢሆን ይሄን በቀላሉ አያደርገው። የኤርትራ መንግስት ከኢትዮጵያ ህዝብና መንግስት ጋር ቆሞ የኛ ወታደር ጥቃት ሲደርስበት አብሮ የቆመበትን ግዜ በከፍተኛ አድናቆትና ክብር ነው የምናየው። ይሄ መቼም ታሪክ የሚሽረው ጉዳይ አይደለም። ነገር ግን ያን ሁለታ ከዋሉ በኋላ ወደ ትግራይ ግዛት እንዴት ነው የገቡ የመጡት ለሚለው ጉዳይ ሁለት ነው ምክንያቱ። አንደኛው እነሱ አንዲት ሜትር ወደ ኢትዮጵያ ሳይገቡ ቲፒኤልኤፍ ሮኬት እየተኮሰ ጋብዟቸዋል። በተደጋጋሚ ኤርትራ ውስጥ ሮኬት እየተኮሰ ጥቃት ለማድረስ ሞክሯል። ለዚህ እነሱ ራሳችንን መከላከል አለብን የሚል አቋም እንዲወስዱ አርጓቸዋል። ያም ሆኖ በመጀመሪያው የመልሶ ማጥቃት ሂደት ውስጥ የኤርትራ ጦር ወደ ኢትዮጵያ ድንበር አልገባም። የኤርትራ ጦር ኢትዮጵያ ድንበር የገባው የኛ ኃይል ወደፊት እየገፋ በሄደ ቁጥር አብዛኛው ድንበር ላይ የነበረው ቀጠና ክፍት ሲሆን በሄንበት አውድ ውስጥ ጠላት የኢትዮጵያ መከላከያ መቋቋም ያቃተው እየተመታ እየሸሸ ስለሄደ ተሰብስቦ ወደ ኤርትራ ሊገለበጥ ይመጣ ይችላል ያጠቃን ይችላል የሚል ስጋት ተነበራቸው። ገባ ብለው በእነሱ የሚያዋስናቸው አካባቢዎች ላይ ድንበር ይዘዋል። ያ የሆነበት ምክንያት ድንበር አካባቢ ላይ ያስቀመጥነው ወታደር አንስተን በዚያ ወታደር ጥቃት እየፈጸመን ስለሆነ ቋሚ ኃይል ያስቀመጥነው የለም። ክፍት ሆኖ ጥቃት እንዳይደርስብኝ የሚል መከራከሪያ አቅርቦ ነው የኤርትራ ሰራዊት ወደዛ የገቡት። እኛም ተረከቡን የሚል ነገር ተጋጋሚ ያነሱ ነበር። በማንኛውም ሰዓት ድንበራችን መልቀቅ ዝግጁ ነን የሚል ቃል ተሰጥቶን ነበር። በዛው አግባብ ነው እየተሰራ ያለው። ኤርትራ ወደ ትግራይ የመጣበት ምክንያት ግን አንድም የሚከላከለው የመከላከያ ኃይል ስፍራውን ለቋል፣ ሁለተኛም ሮኬት እየተኮሱ። ስለዚህ ራሱ ለመከላከል እንጂ የኢትዮጵያን ሰራዊት ለማገዝ አይደለም የገባው ነው። የኤርትራ ወታደር ወደ ትግራይ የገባው የራሱን ደህንነት ለመከላከል ነው። የራሱን ደህንነት መከላከሉን እንደ ሀገር ይሄንን ቦታ ሸፍናችሁ ያዙልኝ የሚለውን ነገር በወቅቱ እኛ አልመለስንም። አሁን እየመለስን እንገኛለን። በአጠረ ጊዜ ውስጥ ይህ ጉዳይ መስመር እያያዘ ይሄዳል የሚል እምነት አለ። ስምምነት ተደርሷል። ተረክበን ቦታዎቹን እየለቀቁ ወደ ግዛታቸው መመለስ የሚል ስምምነት የተግባባንበት ጉዳይ ያ መፈጸም አለበት። ይህን ተያይዞ የመጣው ዋናው ችግር የሰብአዊ መብት ጥሰት ነው። ሰብአዊ መብት ጥሰትን በሚመለከት የኤርትራ ወታደርም ይሁን የኢትዮጵያ ወታደር ወይም የወያኔ ወታደር በትግራይ ህዝብ ላይ የሚያደርሰው ማንኛውም አይነት የሰብአዊ መብት ጥሰት በኢትዮጵያ መንግስትም በኤርትራ መንግስትም ተቀባይነት የለውም። የሰብአዊ መብት ጥሰቱ ተፈጽሟል የሚል እምነት አላችሁ እናንተ? ትቀበላላችሁ እንደዚህ አይነት ሪፖርቶች? የሰብአዊ መብት ጥሰቱን በሚመለከት ውጊያ ዳሜጂንግ ስለሆነ ብዙ ኮንሲኩዌንስ እና ጥፋቶች አሉት። ነገር ግን የሰብአዊ መብት በሚመለከት በሰብአዊ መብት ኮሚሽን ጥናት፣ በመከላከያ ጥናት፣ በሚኒስትሮች ኮሚቴ ጥናት ያገኘናቸው ፋይንዲንግስ አሉ። እሱን ተንተርሰንም እርምጃ ወስደንባቸዋል። ይሄ ውጭ የሚደረገው አጠቃላይ ዘመቻው እና ግነቱ
እሱ የራሱ የፖለቲካ ፕሮፓጋንዳ አካል ነው። እኛ ግን በነበረው ሂደት ውስጥ ተጓዳኝ የሆነ ዳሜጅ ጥፋት ያለባቸውን እየለየን ወታደርም ያጥፋ በህግ እየጠየቅን ነው። ዛካዊ የሚፈጠር ማንኛውም ወንጀል ነክ ነገር በህግ አግባብ እያስተካከልን ነው። ይሄ የኢትዮጵያ መንግስት ኃላፊነት እንደሆነ እናምናለን። ማንንም ሰው በህዝባችን ላይ ያልተገባ ጥፋት እንዲያጠፋ አንፈልግም። እሱ ላይ የሚሰጥ ጥያቄ የኢትዮጵያ መንግስት የሰብአዊ መብት ጥሰት መፈጸሙን ካረጋገጠ የሰብአዊ መብት ጥሰቱ በተፈጸመበት ልክና እውነታን መሰረት አድርጎ የህግ እርምጃ ለመውሰድና ለማስተካከል ምን ያህል ዝግጁና ቁርጠኛ ወስዷል? ዝግጁነት ሳይሆን ወስዷል። ወታደሮች እኮ እስር ቤት አሉዋ። የሰብአዊ መብት ጥሰት የፈጸሙ ብቻ ሳይሆን በሩል ኦፍ ኢንጌጅመንቱ በዚህ ኦፕሬሽን ውስጥ እያንዳንዱ ወታደር በምን አይነት አግባብ ሚሽን መፈጸም እንዳለበት መከላከያ ህግ አለው። ያንን ህግ ተላልፈው የፈጸመ ማንኛውም ወታደር እስር ቤት ነው ያለው፣ በግ የተጠየቀ ነው ያለው። ይሄ ማንንም ሰው የሚነግረን ጉዳይ ሳይሆን እንደ መንግስት ያለብን ኃላፊነት የዜጎቻችንን መብት ማስከበር ግዴታችን እና ማንፈልገውን ጉዳይ ነው። እኛ እዛ አካባቢ በነበረው ግጭት አንኳር የግጭቱ ባለቤትና ቀስቃሽ የጁንታው ኃይል ነው። የጁንታው ኃይል ያኔ የፈጠረብን ነገር ሳይንስ አሁን እያደረገ ያለው ነገር ደግሞ ፕሮፓጋንዳው አጠቃላይ በጦርነቱ ያጣውን ድል በፕሮፓጋንዳ ለመለስ የሚደረገው ጥረት ደግሞ ልክ አንድ እብሪተኛ ጎረምሳ አንድን የጎረቤት ልጅ በጥይት ገሎ ከገደለ በኋላ ለአካባቢው ሽማግሌዎች ይከሳል። የክሱ ጭብጥ የጥይቴን ዋጋ ቤተሰቦቹ ይክፈሉልኝ የሚል ነው። ልጃቸውን በጥይት ገሎ ሲያበቃ የጥይቴን ዋጋ ቤተሰቦች ካልከፈሉልኝ መስተቀር አለቃቸውም የሚል ክስ አቅርቦ ሽማግሌዎችም የጥይት ዋጋ ያስከፈሉበትን ታሪክ ነው የሚያሳየው። የተወጋን የተዘረፍን የተደፈርን እኛ ነን። ከዚህ ቀደም አንስቼዋለሁ፣ የጁንታው ኃይል የኢትዮጵያ መከላከያ ሰራዊት ሴት ወታደሮችን በመኪና በታንክ ሄዱባቸዋል። ከፍተኛ የሆነ የሰብአዊ መብት ጥሰት ተካሂዷል። ወታደሮቹ ጠላት ናቸው ተብሏል ብለን እንውሰድ፣ ችግር የለውም። ትክክልም ባይሆን በሞራልም በህግም ትክክልም ባይሆን ማይካድራ ላይ ምንም ነገር ከጉዳዩ ጋር ትስስር የሌላቸው ሀገሬ ነው ክልሌ ብሎ የሚኖሩ ህዝቦች በዘር ምክንያት ብቻ በጅምላ ተጨፍጭፈዋል። እሱ ትክክል አይደለም እንደምንለው ሁሉ በእኛም ወገን በተለይ ንጹሃን ዜጎች ላይ ምንም አይነት የሰብአዊ መብት ጥሰት እንዲፈጸም አንፈልግም። ለዚህ ማረጋገጫው ማይካድራ ላይ የጁንታው ኃይል የፈጸመውን አይነት የጅምላ ሰብአዊ መብት ጭፍጨፋ በአንድም ቦታ የኢትዮጵያ መከላከያ ሰራዊት አልፈጸመም። በጅምላ ሰብስቦ ሰው አልገደለም። እዛም እዛም የተጠቁ እዚህም እዚያም የተጎዱ ግለሰቦች አሉ። እነሱም በሚመለከት አጥርተን እርምጃ ወስደን እየጠየቅን እንገኛለን። ትክክል አይደለም። እሱም ቢሆን የሰብአዊ መብት ጥሰት እንዲፈጸም አንፈልግም። ህዝባችን እንዲቸገር አንፈልግም። ለዚያ እኮ ነው ችግር መጣ በተባለበት ጊዜ የኢትዮጵያ መንግስት የረዳውን እርዳታ ያክል የየትም አገር መንግስት አልረዳም። ኃላፊነታችን ስለሆነ አድርገን ወደፊትም እናደርጋለን። እናግዛለን፣ ያጠፉ በህግ እንጠይቃለን፣ ትግራይ መልሰን እንገነባለን። ይህ ስራችን ነው። የትግራይን ህዝብ ከደህንነትም ከጁንታው ፖለቲካል ጫናና የውሸት ፕሮፓጋንዳ ነፃ አውጥቶ እንደ አንድ ኢትዮጵያዊ ኮርቶ እንዲኖር ማድረግ ግዴታችን ነው። ይህን የምናደርገው ትግራይ ውስጥ ከጁንታው የተሻለ የተማሩ ትግራይ መቀየር የሚፈልጉ ኢትዮጵያ መቀየር የሚፈልጉ ወጣቶች እየተሰባሰቡ በአዲስ ሀሳብ በአዲስ ህሳቤ ከወንድም ህዝቦች ጋር ተባብረው ትግራይንም ኢትዮጵያንም እንዲያለሙ መድረኩም በማመቻቸት ነው። በዚህ አግባብ እየተሰራ ይገኛል። አብዛኛውም ነገር መስመር እየያዘ ይሄዳል የሚል እምነት ነው ያለኝ። ክቡር ጠቅላይ ሚኒስትር፣ ትግራይ ውስጥ ሰው ሰራሽ ረሃብ ሊከሰት ይችላል የሚሉ ሀሳቦችና ድምዳሜዎች በተለያዩ የዲፕሎማቲክ ማህበረሰብና በመገናኛ ብዙሀን እየገለጹ ነው። ምን ይላል መንግስቶት በዚህ ጉዳይ ላይ? ትግራይ ውስጥ ባለፉት 2-3 አስርተ ዓመታት ከ1.9 ሚሊዮን ያላነሰ ህዝብ በየአመቱ ይታገዛል። በምግብ ራስ መቻል የሚባለው አንኳር ችግር ያለው ትግራይ አካባቢ ነው። አምናም አቻምናም የዛሬ 5 ዓመትም 10 ዓመትም በሚሊዮን የሚቆጠር ሰው በሴፍቲ ኔት እህል ይሰጠዋል።
አሁን ይሄ ውጊያ ከመጣ በኋላ ከዚህ ቀደም በሴፍቲኔት የሚታገዙ በሚሊዮን የሚቆጠሩ ህዝቦች ድጋፍ ያስፈልጋቸውም ትግራይ ምግብ በሽበሽ ነው ይያልን አይደለም ያለ ነው። ከዚህ ቀደም የሚቸገሩ ሰዎች አሉ፣ እሱ ይቀጥላል። በጦርነት ምክንያት ደግሞ የሚጨመሩ ሰዎች አሉ። ነገር ግን ትግራይ ውስጥ የሚያጋጥመው የምግብ እጥረት ምግብ በማቅረብ መሸፈን የማንችልበት ደረጃ አይደለም ያለ ነው። የተሰደዱ ሰዎች አሉ፣ ለማስመለስ ሰፊ ስራ ይሰራን ያለ ነው። ከሁሉም ክልሎች ተነጋግረን ከአማራም ከትግራይም ከቤንሻንጉልም ከኦሮሚያም ከየትም የተሰደደ ሰው ማንኛውም ኢትዮጵያዊ ወደ ነበረበት ቦታ እንዲመለስና የክረምቱ የእርሻ ጊዜ ሳያልፈው እንዲሰራ ጥረት የተደረገ ነው። ትግራይ ክልል ውስጥ ከ70% በላይ አርሶ አደሮች ምርጥ ዘር ቀርቦላቸው እርሻ ውስጥ እንዲገቡ ሰፊ ስራ የተሰራ ነው። ታውቃላችሁ ብዬ አስባለሁ። ይሄም ሆኖ ትግራይ የሚመረተው ምርት ለትግራይ ህዝብ በቅቶ አያውቅም፣ አሁንም አይበቃም። እሱ እናገዛለን። ነገር ግን ረሃብ ሊገባ ይችላል፣ መንግስትም ረሃብን እንደ ፖለቲካ መሳሪያ ይጠቀምበታል የሚለው ፒውር ፕሮፓጋንዳ ነው። በምንም መመዘኛ አልተረጋገጠም። የአደጋ መከላከል እና ዝግጅነት ኮሚሽን ባቀረባቸው መመዘኛዎች አንድ ከባቢ ላይ ከስንት ሰው ምን ያክል ሰው ሲሞት ምን ያክል ህፃን ሲሞቱ ረሃብ ፋሚን የሚባለው ይገባል ለሚባል ክራይቴሪያ ያሳለ ያን የሚያሟላ አንድም የተጨበጠ ዳታ የለም። በብዙ ወረዳዎች ምግብ እያደረስን ነው፣ እሱ ይቀጥላል። ነገር ግን ከዚህ ጋር የሚያያዘው ሀሳብ መላ ኢትዮጵያ ህዝብ እንዲገነዘብ የሚያስፈልገው 1977 በሰሜኑ የሀገራችን ክፍል ድርቅ ሲያጋጥም ያንን ድርቅ ጁንታውም ሌላውም ኃይል መጠቀሚያ አድርጎታል። እስከ 1977 ድረስ ቲፒኤልኤፍ አንዲት ከተማ አንዲት ዞን የኔ የሚለው አልነበረውም። ጠንካራ የሚባል ውጊያም አድርጎ አያውቅም። የደርግ መንግስት ፈተና የነበረው እስከ 77 ድረስ የሻዕቢያ ወታደር የሚባለው እንጂ የወያኔ ወታደር ሄዴክ አልነበረም። ነገር ግን 77 ረሃቡ መጣ ሲባል የምናምን ኮሪደር ይከፈተው ሱዳን በኩል ተብሎ የደርግ መንግስት እንዲወርቅ የሚፈልጉ ኃይሎች በአካል ጭምር በረሃ ገብተው በስትራቴጂውም በስልጠናውም በሀሳቡም በገንዘቡም በትጥቁም አብረው ሆነው ከ77 በኋላ ነው ወያኔ ተጠናክሮ በ81 ሽሬን እንኳን መቆጣጠር የተቻለ። ድርቁን ተጠቅሞበታል እያለ በደንብ። ስለዚህ አሁንም ረሃብና ድርቅን የመጠቀም ፕሮፓጋንዳ ላይ ነው ነው። አሁን ጁንታው ብቻ ሳይሆን የዛን ጊዜ ይሄን ሀሳብ አምጥተው ጁንታን አስታጥቀው ወያኔን አስታጥቀው የደርግ መንግስት እንዲወድቅ ያደረጉ ኃይሎች አዲስ ፈጠራ መፍጠር አልቻሉም። እዛው ነው የቆሙት። የዛሬ 30 40 ዓመት በሰሩት ታክቲክ አሁንም መልሶ መጠቀም ይፈልጋሉ። ይሄ መቼም አይሆንም፣ መቼም አይሆንም። ኢትዮጵያ ውስጥ አክሰስ ተፈቅዷል። ማንኛውም ኤንጂኦ ዛሬ ከ200 በላይ ኤንጂኦ እና ዩኒ ስታፎች ትግራይ እንቀሳቀሳሉ፣ የውጭ ሚዲያዎች እንቀሳቀሳሉ። አክሰስ በብዙ ቦታ ክፍት ነው። ሁለት ቦታ ብቻ ነበር እንደ ፈተና ያየ ነው። እሱም ቦታ የሀገር መከላከያ ሰራዊት እያጀባችሁ አድርሱ ሲባሉ አይፈልጉም መታጀብ፣ ምክንያቱም የሚያስቡትን አላማ ስለማያሳካ። መንግስት ይሄን ያክል ጥረት ካደረገና ድጋፍ ካደረገ ለምንድን ነው አሁንም ቢሆን የሰብአዊ ድጋፍና እርዳታዎችን ለማድረስ በሮች ሁሉ ይከፈቱ የሚሉት ቦታ የሚሰማ? በነገራችን ላይ አንድ ኪሎ ስንዴ አምጥቶ ያቺን ኪሎ ስንዴ ለህዝባችን እንዳያደርስ ተከለከለ አንድም ዓለም አቀፍ ተቋም ወይም ኤንጂኦ የለም። አንድም ኪሎ ብትሆን የመጡትን በሰጠናቸው ቀጠና አስፈላጊውን ድጋፍ አድርገን እየረዳናቸው ነው። ይሄ ጥያቄ ግን ምንድን ነው? መጀመሪያ ኮሚኒኬሽን ጋጌት ያስፈልገናል አሉ። በቁጥር ያሉት 200 ምናምን ቢሆኑም 350 የቱሪያ ሳተላይት ተፈቀደላቸው። አልበቃቸውም፣ የተወሳሰበ የኮሚኒኬሽን እቃ ይጠይቃሉ። ለምን የሚለውን ቅድመ ልሼ አንስቼልሃለሁ። አክሰስ በሚመለከት መጀመሪያ ይፈቀድልናሉ። ይፈቀድላቸው አይፈለጋችሁበት በነጻ ሂዱ። ችግር ያጋጥማ የምትሉበት ቦታ ደግሞ መከላከያ ያጅባችኋል። ሪስክ አለ። አይ መታጀብ አንፈልግም። ለምን? ብቻችንን ማድረስ ስለምንፈልግ። ብቻችሁ ማድረስ የምትፈልጉበት ቦታ ደግሞ ሂዱ፣ እኛ እንጠይቃችሁ ስንላቸው የተለየ ኮሪደር ካልተፈጠረ ይላሉ። ይሄ ቅድም ያልኩ አላማ አካል ነው። ቪዛን ኢሹ አድርገው ነበር። 3 ወር ካልተደረገልን 3 ወር ቪዛ ሰጠናቸው። ቪዛ ጠየቅን፣ ጠየቁ መለስን፣ ኮሚኒኬሽን ጠየቁ መለስን፣ አክሰስ ጠየቁ መለስን። የሚቆም አይደለም። ለምን የሚለውን እነሱ መጠየቅ ነው የሚሻለው። የመጠየቅ ዋጋ የለውም። ለማንኛውም ኢትዮጵያ ውስጥ የኢትዮጵያ ዜጎች እንዳይራቡ የኢትዮጵያ መንግስት በሚችለው ሁሉ ኢትዮጵያውያን ካላቸው የዕለት ጉርስ ቀንሰውም ቢሆን ህዝባችን በረሃብ ምክንያት እንዳይጠቃ እያደረጉ ነው፣ እናደርጋለን። በዚህ ስጋት የለንም። የውጭ መንግስታት የሚደግፉን የሚተባበሩን ጋር በትብብር ለመስራት ከምንጊዜውም በላይ ዝግጁዎች ነን።
የኢትዮጵያን ሉዓላዊነት የኢትዮጵያን ብሔራዊ ጥቅም የኢትዮጵያን ዘላቂ ጥቅም በሚቃረን መልኩ የሚደረግ ድራማ ግን አናስተናግድም አላስተናግድም ወደፊት ማናስተናግድም ይሄ ትክክል አይደለም ከዚህ ውጭ ያለውን ደግሞ በሂደት ይያያየን ይያረቀን ይያረምን የምን ሄደው ይሆናል ያ ምርጫው ትላይ ካም በፊት አንድ ነገር ሲናገሩ ሰምቼ ነበር ብልጽግና ፓርቲ የማይሰራው ነገር የማይጀምር የመሰረት ድንጋይ የማያስቀምጥ እንደሆነ በተደጋጋሚ ሲናገሩ ነበር አሁን በዚህ ምርጫው ብዙ ፕሮጀክቶች ሲመረቁ ያለው ብዙ የመሰረት ድንጋይ ሲቀመጡ ያለው ካም በፊት ከተናገሩት ቃል አንጻር ምንድነው አሁን የሆነ ያለው የሁሉ ፕሮጀክት እየተጠናቀቀ ነው የሚመረቀው የሚቀመጥ የመሰረት ድንጋይ ሲሰራ ነው እኛን ፕሮጀክት ጀምሮ በመጨረስ ለማማት ትንሽ ቢከብድ ይመስለኛል ያልነውን ለመፈጸም የማንተኛ ያልነውን ለመፈጸም በእጅጉ የምንተጋ መሆናችንን በተደጋጋሚ አሳይተናል ሁለት ጥያቄ ያነሳው አሁን መሰረተ ድንጋይ የሚቀመጥባቸው ፕሮጀክቶች ይጠናቀቃሉ ለምሳሌ ጎርጎራ ይጠናቀቃል ኮይሻ ይጠናቀቃል ወንጪ ይጠናቀቃል ምንም ጥርጥር የለውም አቀደን ቦታ ዘጋይተን ገንዘብ አዘጋይተን ሰው አዘጋይተን እየመርናቸው እንጨርሳቸዋለን ሪቫኑን ቆርጣለን ጥያቄ የለውም እሱ የማንጨርሰውን አንድም የጀመርነው ስራ የለም በርግጥ አሁን ይበዛው መጀመር ሳይሆን ማስመረቅ ነው ማስመረቅ ነው እዚህም የሚታየውና ምናልባት እሱ ለምርጫ ነው ወይም ርቃት ይበዛው የሚል ከመ ጥያቄ ከምርጫ በኋላም ይከተላል ምርጫው ሰኞ ነው ከሰኞ በኋላ ያሸነፈው ፓርቲ መንግስት የሚሰርተው መስከረም መጨረሻ ነው እስከ መስከረም መጨረሻ እንዲሁ ያስመረቀን እንቀጥላለን እስካሁን መተናል አሁንም ይቀጥላል በጣም ብዙ ያልበሰሉ ተጠደ የተረሱ ድስቶች ተነበሩ እነሱን ሽንኩርት ቀይረን ያበሰልን ስለነበረ ብዙ ፕሮጀክቶች ናቸው ያሉት በአዲስ አበባ ከአዲስ አበባ ውጪ ከመርጫው ማግስት ጀምሮ እየተመረቀ ይቀጥላል ስራችንም ይቀጥላል እየተመረቀ ይቀጥላል በነገራችን ላይ ብልጽግና በዚህ ምርጫ ባያሸንፍ ከሰኞ ምርጫ ጀምሮ እስከ መስከረም የጨረሻው ሰኞ ድረስ እንዳስመረቅን እንደሰራን እንደጨረስን ለይመጣው መንግስት አመቻችተንና ጠርገንና አስረክባለን እንጂ እዳና አስረክብ እስከ መጨረሻው ደቂቃ ድረስ ፕሮጀክቶች ይጠናቀቃሉ እሱን በጋራ ምን ያይሆናል የምርጫ ቀስቀሳ በጣም ብዙ ስለምካተለን ብዙ የምርጫ ክርክሮች ምን አይሳተፍ ስለነበር አንድ ነገር ዘነጋን ይመስለኛል የዚህ ሀገር ባለቤት የሚሆኑ ልጆችና ህፃናት ባንድ በኩል እነዚህ ንጻና ሳይ ደግሞ ስለ ኢትዮጵያና ስለ ነገራ የሚነገራቸው ተስፋ ምንድነው በየጠይቃለሁ እና ለርሱም የሚያቀርበው ሌሎችንም ፓርቲዎችም የሚጠይቀው ነው ለነዚህ ንጻናት እንዴት ያለች ኢትዮጵያ ነች ያለቻቸው የነገ ተስፋቸው ምንድነው አሁን የመጣ ያለው ጄነሬሽን እድለኛ ጄነሬሽን ነው ያንተ ጄነሬሽን አደገኛ ጊዜ ውስጥ የተፈጠረ ነው ኢትዮጵያ ብሎ መጥራት በሚታፈርበት ታሪኳን ማንሳት በሚያሽማቀቅበት ያባቶቻችንን ገድል ማንሳት ነውር በነበረበት ጊዜ ተፈጠርክ ሰነበርክ እነሱ ግን ታሪካቸውን ትናንትናቸውን እንዲያቁ የተደረገ ነው ትናንትናቸውን እንዲያቁ ብቻ ሳይሆን መሰረት እንዲኖር ለምሳሌ ላይብረሪ እየገነባን ነው ሳይንስ ሙዚየም እየገነባን ነው ትምህርት ቤት በጣም ያስፋፋን ነው ትምህርት ቤት ማስፋፋት ብቻ ሳይሆን ዘመናዊ እንዲሆን ያደረግን ነው እነዚህ ሁሉ የተሻለች ኢትዮጵያን ተቀብለው ለማሻገር የሚያስችል መሰረት ለመጣል ነው። እንግዲህ ለልጆች ያለኝ መልእክት ነው ተዘጋጁ ነው። ለምን ይዘጋጁ? ልጆች መዘጋጀት ያለባቸው በትምህርት ቤት ሰው ከአንደኛ ክፍል ወደ ሁለተኛ ክፍል የሚተላለፈው ቴስት የሚድ ተርም ፈተናዎች እና ፋይናል ፈተና ወስዶ እነዛ ይሰበሰቡና ከ50 በላይ ካለው ወደሚቀጥለው ክፍል ይሸጋገራል። ኮሌጅም ሲገባ የተለያዩ ኮርሶች ይወስድና የኮርሶቹ ውጤት ድምር ከሁለት በላይ ጂፒኤ ያለው ከሆነ ጨርሰሃል ተብሎ ጋውን ይለብሳል ጨርሰሃል ተብሎ ሰርተፊኬት ይሰጣል ዲግሪ ያለ ማስተርስ አለ ይባላል ተምሮ አጥንቶ ተፈትኖ በፈተና ባመጣው ውጤት ነው ሰው ዲግሪ ያለ ወይ ማስተርኛ ነው ወይም ማስተርስ አለ ይባላል ነገር ግን ሌላ ዝግጅት የሚፈልግ ነገር አለ። ለምሳሌ አገር መሪ በመተነበስ ሰዓት እኔ ጠቅላይ ሚኒስትር ሆኜ ይሄን ሀገር እንዳገለግል ስም ስመረጥ ሲሾም
የዛን ቀን ነው ዲግሪን የወሰድኩት የጠቅላይ ሚኒስተርነት ሰርቲፊኬት የወሰድኩት ነገር ግን ፈተናውና ትምህርቱን የጀመርኩት አፕሪል 3 ነው በማግስቱ ቀድሜ ተመርቄ ከማግስቱ ጀምሮ ግን እየተፈተንኩ እየወደቅኩ እየተነሳው እየተማርኩ እየወደቅኩ እየተነሳው ያ የተመረኩበትን ማዕረግ የተመረኩበትን ሰርቲፊኬት ለማሟላት ነው የምተጋው ወደፊት በትምህርት ግን የተገላበጠ ነው ተምረህ ተመርቀህ ነው ሰርቲፋይ የምትሆነው ጠቅላይ ሚኒስተር ስትሆን ግን መጀመሪያ ሰርቲፊኬት ወስደህ መጀመሪያ ጋውን ለብሰህ መጀመሪያ ማዕረጉን ለብሰህ ስታበቃ ከዛ ነው ፈተናው ትምህርቱ የሚመጣው ቀድመ ተመረህ ጠቅላይ ሚኒስተሩን ተለማምደህ መመረቅ የሚባል ስለሌለ ማለት ነው ልጆች ኢኮኖሚያችን እያደገ ነው በዓለም ያለን ተጽዕኖ እያደገ ይመጣል በምድራችን ያሉ እድሎች እየሰፉ ይሄዳሉ ምድራችን የምትፈለግበትም የምትፈተንበትም ዘርፍ እየበዛ ይሄዳል ይሄንን ዛሬ አስበው እየተዘጋጁ ካልሄዱ ነገ ዱብዳ ከወደቀባቸው እነሱም ሀገርን ፈተና ውስጥ ይወድቃሉ ምን ማለት ነው ይሄ ታሪካቸውን በደንብ ያጥኑ ቋንቋቸውን እምነታቸውን የእያንዳንዱን ብሔር አኗኗር ዘዬ ባህል ለማወቅ ይሞክሩ ብዙዎቻችን አገራችን አናቀም ሰፈራችን ነው የምናቀው ኢትዮጵያን እየዞርኩ ባየሁበት ቁጥር የገባኝ ነገር ብዙዎቻችን ፖለቲከኛ ምን ሆን መምህር ምን ሆን ነጋዴ ምን ሆን ከወጣንበት ሰፈርና ከወሰን ቦታዎች ውጪ ሀገራችን አናቀም ሀገራችንን በደንብ ያወቀን ብንሄድ ለሀገራችን ያለን ፍቅር እያደገ ይሄዳል ሀገራችን ለወጥ አቅማችን እያደገ ይሄዳል ያልታዩ እድሎች ለማየት አጋጣሚ ይፈጠራልናል እና ልጆች መዘጋጀት አለባቸው የበለጠ ኢኮኖሚ የበለጠ ጠንካራ ሀገር በሚፈጠርበት ሰዓት ኃላፊነቱን በዛው ልክ እየሰፋ ስለሚሄድ ራሳቸው ማዘጋጀት አለባቸው ለምሳሌ የመከላከያ ሰራዊት ቀደም እንደነሳሁት መከላከያ የሚባለው ተቋም በከፍተኛ ደረጃ እየዘመነ እየተቀየረ ነው ያለው የሚያጓጓ ተቋም ነው አንተ እንኳን ለፈብህ እንጂ ብትገባ የሚያጓጓ ተቋም ነው ይሄን ልጆች ከወዲሁ አይተው አመትም ሁለት አመትም አምስት አመትም መከላከያ ለማገልገል ከወዲሁ መዘጋጀት ያስፈልጋል ለምን አገርን የምትወድ ከሆነ በዚያም መከራ ውስጥ በዚያም ችግር ውስጥ ማለፍ አንዱ ወሳኝ ምሰሶ ስለሆነ እና ልጆች መዘጋጀት አለባቸው መማር አለባቸው ማንበብ አለባቸው ታሪክ ማወቅ አለባቸው እምነቶቻቸው ማወቅ አለባቸው አብሯቸው የሚኖረውን ጎረቤት ማወቅ አለባቸው በዚህ ውስጥ እውቀታቸው እያደገ ፈተና የሚባሉ ጉዳዮችን ቀድሞ ለመተንበይ የሚያስችል ብቃት እየፈጠሩ ከሄዱ የተሻለች ሀገር ከኔ የተሻለ ሀገር እንደሚረከቡ ምንም ጥርጣሬ የለውም። ያ አሁን ገበያ ላይ ያለ ነገር ነው ማነሳለሁት። 13000 ብር ደሞዝ ያለው ሰው 5 ሊትር ዘይት ለመግዛት 600 ብር ያወጣል። የደሞዙ 20% ነው ክብር ጠቅላይ ሚኒስትር። የዋጋ ንረቱና ግሽበቱ እዚህ ደርሷል። ህዝቡ ስለ ዋጋ ንረትና ስለ ዋጋ ግሽበት መንግስት ምን መፍትሄ እንዳለው ጥያቄ አለው። ምንድነው ምላሹት? የዋጋ ንረትን በሚመለከት ባጭር ጊዜና በረጅም ጊዜ ያስቀመጥናቸው ስልቶች አሉ። ካጭር ጊዜ አንጻር በገበያ ውስጥ አነስተኛ ሸቀጦች ማስገባት እነዚያ ሸቀጦች እንዳይገቡ የሚያስተጓጉሉ ኃይሎችንና አርቲፊሻል የዋጋ ጥረት የሚፈጥሩትን ኃይሎች ደግሞ መቆጣጠር ነው። ካጭር ጊዜ አንጻር በእርግጥ ችግሩ አለ። ብዙም የለፋንበት የሰራንበት ጉዳይ ቢሆንም የተሻለ ውጤት ካላመጣንባቸው ጉዳዮች አንዱ የዋጋ ንረት ነው። በተለይ ዝቅተኛ ገቢ ያላቸው ሰዎች በብዙ የተፈተኑ የተቸገሩ ይገኛሉ። መንግስት ይህ ስሜታቸው ይገባዋል ይጋራል? እንግዲህ ባይገባው አይናገረውም ብዬ ነው። በደንብ ይገባዋል ያውቃል ችግሩን። በስግብግብ ነጋዴዎች የሚደረገውን እነሱን በማድረቅ በማረም የሚጎሉ ሸቀጦች በማስገባት ለመፍታት ይሞክራል። ለምሳሌ ነዳጅና ማዳበሪያን ብቻ እንደ ኤግዛምፕል በወስድልህ ማዳበሪያ በዚህ አመት አምና ከነበረው 30% ነው የጨመረው። የዓለም የገበያ ዋጋ በከፍተኛ ደረጃ አሻቅቧል። ያ እንዳለ ኢምፖርት እናደርጋለን። ማዳበሪያ 30% ሲጨምር ያን እንዳለው ለገበያው ማሻገር ስላልተፈለገ መንግስት ያንን በርደን ለመሸከም ሙከራ አድርጓል። ነዳጅ በሚመለከት ባለፉት ወራት በሙሉ በወር ቢያንስ እስከ 3 ቢሊዮን ብር መንግስት እየደጎመ ነው የመጣው። ያ ዝቅተኛ ገበያ ያላቸውን ሰዎች ጉዳት እንዳያስከትል በነዳጅና በማዳበሪያ በብዙ ቢሊዮን ብር የሚገመት ሀብት መንግስት መድቦ ነው ለመሸፈን እየሞከረ ያለው። ውጭ ያለው የገበያ ዋጋ ማሻቀብም እኛ ጫና ስላለው
ለዚህ ካጭ ግዚ አንጻር ማዳበሪያም ይሁን ዘይትም ይሁን ሱካርም ይጎደነን አስመጣለን እናመጣለን ያመጣን ያለነው በዛ ለማረጋጋት ይሞከራል ከረጅም ግዚ አንጻር ነው ዋናው መፍቴ የዋጋ ግሽበትን መንፈታበት አንዱ መንገድ ምርትና ምርታማነት ማሳደግ ነው በተለይ ከመግብ ጋር ተያይዞ ያሉ የምግብ ሸቀጦች ማምረት የምንችልበት ግራውንድ بنፈጥር አብዛኛው ችግር ይፈታል ስንዴ በቂ ደረጃ ማምረት بنችል ሰሊጥ እና ኑግ አምርተን አሁን ፋብሪካዎች ተከፍተዋል ዘይት በአገር ውስጥ ማምረት بنችል መስኖ አስፋፍተን ሌሎች ነገሮች ማምረት بنችል በፍሩት ላይ ጀመርነው ማንጎ አቮካዶ ፓፓያ በስፋት እየተከልን ያለው እነሱ ወደ ምርት የሚሸጋገሩበት መንገድ بنፈጥር እነዚህ በመግብ አንገብጋቢና አስፈላጊ ጉዳዮችን በአገር ውስጥ بنናመርት የውጭ ገበያ የሚያመጣብንን ጫና ለመከላከል እድሰታልና እነሱን ከረጅም ጊዜ አንጻር የምንሰራው ስራ አብዛኛው እዚህ ላይ የሚያተኩር ነው። ያረንጓዴ አሻራን በቀጥታ ከዚህ ጋር ያያዛል። ያረንጓዴ አሻራ ዝም ብለን ባህር ዛፍ ነጥር ብቻ አለምን ተክለው በጣም ብዙ የፍሩት ተክሎችን ተክላለን። በመግብ ራስ ለመቻል ስለሚያግዘን ዝናብ በበቂ ማግኘት እንድንችል ስለሚያግዘን ዝናብ በበቂ ካገኘን ደግሞ አርሰን ምርታችን ለማሳደግ እድል ስለሚሰጠን የወተር ባንኪንጋችን ላይም ተጨማይ ጠቀሜታ ስላለውና በጥቅሉ በዚህ 3 አመት ውስጥ በብዙ የማክሮ ኢኮኖሚክስ ብራቶች ያመጣናቸውን ጥገናና ማሻያዎች በዋጋ ግሽበት ላይ አላመጣንም። የያዝነው የሞከርነው ሰፋፊ እርምጃዎች አሉ። ነገር ግን የሚቀሩ ነገሮች አሉ። ይሰራንበት እንገኛለን። አብዛኛው ምርት ያደገ ሲሄድ ለውጥ ይመጣል የሚል ተስፋ አለ። ግን አንድ መታወቂያ ያለበት ነገር ለምሳሌ ሱዳንን ብንወስድ የዛሬ 5 6 ወር 1 ዶላር 60 ፓውንድ በነሱ ይቀየር ነበር። ዛሬ 1 ዶላር 360 አካባቢ ፓውንድ ይቀየራል። 5 6 እጥፍ በልጧል። እያንዳንዱ ጎረቤት ሀገር ቢኬድ እንደዚህ አይነት ችግር አለ። አጠቃላይ ዓለም ላይ የተፈጠረው የኢኮኖሚ ሁኔታ ባላደጉ ሀገራት ላይ የሚያስከትለው ጫና አለ። በእኛም ላይ ያ ጫና አለ። ያንን ጫና ለመከላከል የምናደርጋቸው ጥረቶች እንዳሉ ሆኖ አሁንም ቢሆን የደሃውን ህብረተሰብ ክፍል ችግር ለመፍታት ሰፋፊ ስራ መስራት ይጠበቅብናል። እየሰራ እንገኛለን። ለምሳሌ የሸገር ዳቦን ስንጀምር አንዱ በረከሰ መንገድ ዳቦ ከተማ ውስጥ እንዲዳረስ ለማድረግ ነበር። ሸገር ዳቦን ሰርተንም የዳቦ ፍላጎት ሊሟላ ስላልቻለ አሁን ከምርጫው በኋላ ለምርጫው እንዳይመረቅ ስላልከኝ ከምርጫው በኋላ ተጨማሪ ፋብሪካ እናስመርቃለን። በቀን በሚሊዮን ቁጥር ዳቦ የሚጋግር ፋብሪካ በፈርስት ሌዲ ኦፊስ ከውጭ ድጋፍ ደጋፊ አገራት የተገነባ ነው። ይሄም አዲስ አበባ ውስጥ ያለውን የዳቦ አቅርቦት ከፍተኛ ያሳድጋል ተብሎ ይታሰባል። ዘይት ፋብሪካዎች ሰሞኑን እየሰማችሁ ስናስመርቅ እነሱ ምርታማነት ግብአት ኖሮ ዘይት አገር ውስጥ ብናመርት፣ ስንዴ አምርተን ዳቦ አገር ውስጥ ብናመርት እነዚህ ጉዳዮች በዋጋ ላይ ያለውን ጫና እየቀነሱ ይሄዳሉ። ግን ስራዎቹ ኦቨርናይት ቢሰበሩ አይደሉምና መሰረታዊ ስራ ስለኔ ፈልጉ በእነዚያ ምክንያት ጊዜ ወስዷል። መፍቴ እንዲያገኝ ጥረት እያደረግን ውጤት እንደምናመጣም ተስፋ አደርጋለሁ። ክቡር ጠቅላይ ሚኒስትር ለቃለ ምልልስ ፈቃደኛ ሆነው በጣም ከተጣበበ ጊዜው ላይ እንደዚህ ያለ ቆይታ ስላደረግን በአድማጭና በተመልካች ስም አመሰግናለሁ። እኔም አመሰግናለሁ ተሰጣችሁኝ። እግዚአብሔር ያክብርልኝ። እንግዲህ ሀገራችን ኢትዮጵያ ከኛ ጥረት ከኛ ልፋት ከኛ ሙከራ በተጨማሪ ፈጣሪም በልፋቶቻችን ሁሉ እንዲያግዘን ሀገራችን ይጠብቅ ሀገራችን እንዲባርክ ሰላማችን እንዲያረጋግጥ ህብረታችን አነታችን ይጠብቅ ጸሎታችን ሁሉ ጊዜ መኖር ይኖርበታል። ኢትዮጵያ ፈጣሪ ያላት ኢትዮጵያ ህዝብ አላት ኢትዮጵያ መንግስት አላት። በዚህ ምክንያት ተቀናይተን እየጸለይንም እየሰራንም እንሻገራለን የሚል ሙሉ እምነት ነው ያለን። ኢትዮጵያን የሚያሰጉ ጊዜዎች አልፈዋል። ኢትዮጵያን የሚያስነው ጊዜዎች አልፈዋል። ካሁን በኋላ ኢትዮጵያን ለማፍረስ የሚችል ኃይል የለም። ኢትዮጵያን ለማፍረስ የሚፈልገው ኃይል ሁሉ ፈርሷል። አሁን ኢትዮጵያውያን ተደምረን ማፍረስ ያለብን ጉዳይ ደህንነት ነው። ለዚህ ደግሞ ተባብረን ከሰራን ውጤታማ ጊዜ ከፊታችን አለ ብዬ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጋር የነበረን ቆይታ ይሄንን ይመስላል። ስለተከታተላችሁና አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልኝ።